በስማአ በወልዶ መንፈስ ቅዱስ አዶ አምላክ አሚን በስማአ በወልዶ መንፈስ ቅዱስ አዶ አምላክ ቅዱስ አምላክ ሁላቸው እናት አባቶች ቶ ወንድሞቼ በልል እግዚአብሔር ስም እንደምባላቸው እንደምን እስከዜ ሳደር አስቆያችው አሚን አባቶቻችን አምላክ ስሙ ስትንፋስ ባሉ አንድ በት ሁሉ የተመሰገነ የከበረ ይሁን እንዲሁም ቆይታቸዋል ዛሬ የካቲት ሀያ ሰባት ላይ እንገኛለን ከነዚህ ቀደም ባሉት ቀናት ውስጥ እንግዲህ ነገሮች ተመቻሽተ መምጣት አልቸልኩም ይቅርታ እየጠየቅ ዛሬ ያው አዲስ ቪዲዮ አዘጋጅቻለው የአባታችን ታላቁ ጻዲቅ አቡነ አምደ ስላሴ በአል እና የእሳቸውን ታሪክ ምንነጋገር ነው የሚሆነው ከዚህ በኋላ በምመጣባቸው ጊዜያቶች በሙሉ መጨረሻ ላይ ሶስት አራት ደቂቃ ብቻ ልትሆን ትችላለች የምነግራችሁ መልእክት እንጂ ገር ለቅዱሳኑ ነው የምንነጋገረው ማለት ነው ገር ለቅዱሳኑ የተነጋገርን እንቆያለን መልእክት ካለ መጨረሻ ላይ ግፋ ለአምስት ደቂቃ መልእክት ቢኖረኝ ነው ከዛ በተረፈ ወደ መደበኛው የቅዱሳን ታሪክ የቀዳማትን ታሪክ የቅዱሳን አባቶቻችንን ታሪክ እያወሳን ከበረከታቸው የምንካፈል ታሪካችንን የምናውቅ ነው የሚሆነው በትክክል አኔ አንድ አቋም አለኝ ይሄ መንፈሳዊው በረከትና እንትን እንዳለ ሆኖ ገርልህን የሰማ ያሰማ እንዳለ ሆኖ ኢትዮጵያ ኢትዮጵያ ተበላ የምትጠራሁን የነበረችውም ሆነ አሁን ያለችውም ኢትዮጵያን ሰርተው የሰጡን ቅዱሳን አባቶቻችን ናቸው ያለ ቅዱሳን አባቶቻችን ኢትዮጵያ ኢትዮጵያ ያሉ ስለዚህ ኢትዮጵያን በትክክል ለማወቅ ለሚፈልግ ሰው አንድ ሰው መጀመሪያ ኢትዮጵያ ኦርቶዶክሳዊ ቤተክርስቲያን የሚያጠናው ወዱ አደለም በትክክል ትክክለኛ መነሻውን የሚይዘውም ከዛ ስለሆነ ስለዚህ እንደ ታሪክ አንድ ሰው እንደ ታሪክ ላጥናቢል እንኳን መጀመሪያ ማጥናት ያለበት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ነው ቤተ ክርስቲያን ትናት ኢትዮጵያን የሰራቻት ይሄ በብዙ መልኩ በማረጋገጫ መነጋገር ይቻላል ችግር የለው ስለዚህ ኢትዮጵያን በትክክል ለመረዳት ነው መላቸው አንዱ ሰዎች ና ፖለቲከኞች አፍ ላይ ያለችው ኢትዮጵያን እሷን እርሱ አትዋል ትክክለኛውን ኢትዮጵያ ለማወቅ በትክክል ቅዱሳኑን ማወቅ አለብን ኢትዮጵያያን ነው እነሱን ስናውቅ ነው በትክክል ኢትዮጵያን የምናቃት እና ል ትክክለኛ ሀገር ፍቅር የሚኖረንም ልክ አሁን የመጀመሪያዎች አሁን እነዚህ ነው አለም ትልቁ የጎዳን ነገር ምንድን ነው መንፈቅና መጀመሪያ የራስ ማንነት ከሃይማኖት ቀጥሎ ማንነትን ባህልን ቱፊትን ነው የሚያሳጠው ከዛ በኋላ ዝርው የሆነ ትውልድ ይፈጥራል እዛ ዝርው የሆነ ትውልድ ላይ ደግሞ ልክ አንድ ገበሬ ዘር ለመዝራት ሲል መጀመሪያ መሬቱን ያለሰልሷል አይማ ይባላል መሬቱ ይታየማል ከዛ በኋላ ስማቸውን ረሷቸው እንጂ ብቻ ሶስት አራት ጊዜ ያርሰዋል መሬቱ እንደ ዳግሞ እንደዛ አድርጎ አላስልሶ ካዘጋጀው በኋላ በመጨረሻ ነው የሚዘራው እንጂ ዝሙ ተብሎ ታርሶ ስለዚህ ልክ አውሮፓውያንና አውሮፓውያን እና አንድ አለም የሚለው የሰይጣን አምልኮት እንቅስቃሴ ውስጥ ያሉ መንግስታት ጠቅላላ አውሮፓ ና አሜሪካ አረቡም አለም ጭምር በዚህ ስርአት ውስጥ ናቸው አሁንና አለምን ለአውሬው እናስገዛለን የሚል ነው መጨረሻ አላማቸው ስለዚህ ለአውሬው ሲያስገዙ አለምን ይሄ ኒው ወርልድ ኦርደር የሚባለው ብቻ የተለያየ ስም ይኖራቸው ይችላል የትኛውንም ስም ቢይዘው ቢንቀሳቀሱ ግን አላማቸው ልዑላችን የሚሉት እነሱ ወይም አውሬውን ዲያብሎስን በአለም ላይ ማንገስ እና እነሱ ደግሞ ያንን የንግስናው ለአገልግሎቱን ያን ሹሞናል የሚል አቋም ያላቸው ናቸው ስለዚህ እንደዚህ ለአምልኮተ ሰይጣን የማትመች ብቸኛ ሀገር ከአለም ኢትዮጵያ ብቻ ናት ለምን ባህሉ አይፈቅድም ሃይማኖቱ አይፈቅድም ታሪኩ አይፈቅድም ሁሉ ነገሯ የሚጋጭ ነው ኢቭን ኢትዮጵያ ውስጥ ያለው እስልምና ውጭ ሀገር ላይ የአረቡ አለም ላይ ካለው እስልምና እንደሚለይ ከዚህ በፊት በተደጋጋሚ ጠቅሻላችኋሉ በእስልምን ነው እንኳን ብናየው ለምሳሌ ሳውዲ አረቢያ ውስጥ ወይም ሌላ አረቡ አለም ያሉ አረቦች በአውሮፓውያኑ ባህል እየተዋጡ ወንዶቹ ግብረ ናቸው በብዛት ሴቶቹም እነዛው በደንብ በማስረጃ ልናየው እንችላለን ዳታ በደንብ አውጥተን በዳታ የተደገፉ ነገሮችን እያየ ማውራት እንችላለን መልላቸው ነው በለፈለኩት ኢትዮጵያ ውስጥ ያለው እስልምናም የራሱ ቀለም የራሱ አይደንቲቲ ያለው ነው አሁን ይሄ ውሀቢየው ክፍል ይህን ነው እየበረዘ ወደዚህ ወደ አረቡ አለም ጋር ለማመሳሰል እየቀረበ ያለው ኢትዮጵያ ውስጥ ግን የኢትዮጵያ ሃይማኖት ባጭሩ ከባህል ጋር የተሳሰረ ነው ባህሉም ከሃይማኖት የወጣ ነው እና ለየት ይላል ኢትዮጵያ ውስጥ ያለ ሙስሊም አንድ ና ግብረ ሁን ብትለው በፍጹም ሊቀበል አይችልም ሃይማኖቱን አስደግፎ ታሪኩን ባህሉን ስብእናውን አስደግፎ ይካላል እንትን ይላል አጌንስት ነው የሚሆንብ ስለዚህ ለግብረ ሰዶማያን አጀንዳ ለዚህ ለአምልኮ አጀንዳ ማትመች ብቸኛ ሀገር ኢትዮጵያ ናት በየትኛው ከፕሮቴስታንቲዝም ውጭ ኢትዮጵያ ውስጥ ያሉ ፕሮቴስታንቶች በራሳቸው አሁን ግብረ ሶዶማያን ውስጥ እየገቡ እንደሆነ የራሳቸው ወንጌላያ ህብረት አዛዥ ባለፈው የወንጌል ህብረት ሰብሳቢው ነው ባለፈው በደንብ መግለጫ ሲሰጥ ሰምታችሁት ከሆነ አሁን ዛሬ አጀንዳችን ስላልሆነ ወደዚ አልገባም እንጂ ሌላ ቀን ዚህን የወንጌላያን ህብረት ሰብሳቢ የነበረውን ሰው ቃል በደንብ ማየት እንችላለን ኢትዮጵያ ውስጥ ግብረ ሰው በጣም እያስፋፉ ያሉት ፕሮቴስታንት ፓስተሮች ናቸው ብሎ በማስረጃ በደንብ ሲናገር ሚዲያው ላይ ሰምተነዋል ይሄ ከድሮም ጀምሮ እኛ የምንናገረው ነገር ፕሮቴስታንቲዝም ማለት በቃ አይምሮን አዝቅጦ የራስን ታሪክ ባህል ማንነት አሳጥቶ መጨረሻ ላይ ልክ ገበሬው መሬቱን አለሰሶ ይዘራል ብዬ እንዳልኳችሁ ይህንን የለምን የአምልኮ ተሰይጣንን ደማ የለምን እርኩሰት ጠቅላላ ለመቀበል አይምሮን ዝግጁ ያደርጉበታል እንደ እርሻ የእርሻ መሬታቸው እንደሚያለሰልሱት እነዚህ አውሮፓውያኑ እነዚህ አምልኮተ ሰይጣን ውስጥ ያሉ መንግስታት የህዝቡን አይምሮ የሚያለሰልሱት ቀድሞው ያለውን ነገር በማሳጣት ነው ስለዚህ አንድ ነጭ ወረቀት ላይ ለመጻፍ እንደሚመች ሁሉ አይምሮውን እንደ ነጭ ወረቀት የያዘው ማንነት ሃይማኖት ባህል ታሪክ ቱፊት ያጠፉበታል ስለዚህ ነገር ካጣ አንድ ሰው የሚሰጠውን ነገር ለመቀበል ዝግጁ ነው ያቸው ለሰለሰቿ መሬት ዘሬው ገበሬው ዘር ሲዘራባት እንደምታበቅል ሁሉ ከዚህ በኋላ ያ አጥበው ባዶ ያደረጉትን አይምሯቸው ላይ ግብረ ቢሉት ባይቃወም አሜን ብሎ የሚቀበል እንደ ግለሰብ ነጻነት የሚቆጥር እንደ አይነት የሚቆጥር አምልኮ ተሰይጣንን ቢያስፋፉበት የማይቃወም ኢትዮጵያ ውስጥ አሁን ይሄ ነገር እንቅስቃሴው አለ ሁለቱም ብዬ የምላችሁ በተለያየ መልኩ በተለይም ደግሞ ይ እምነት ተቋማት ላይ በጣም ትኩረት ተደርጎ እየተሰራ ያለ እኛው ቤት ውስጥም ብዙ አለ በነገራችሁ ላይ እኛው ቤት ውስጥ ብዙ ገጠመኛል ባለፈው ሁለት አመት ሳሪስ አቦ ቤተ ክርስቲያን ውስጥ ያጋጠመውን ነገር አንድ ጓደኛ ነግሮኛል እምነት ተቋማት ላይ በጣም ትኩረት ያደርጋሉ በጣም እና አቦ ቤተ ክርስቲያን ጥቅምት አቦ በአል ለማክበር ሄዶ እዛ ማህሌት አድሮ ማህሌት ላይ አድሮ ብቻ ተውት ይቅር ኤንዌስ ቤተ ክርስቲያን ቤተ መቅደስ ውስጥ ባሉ አገልጋዮች ጭምር እዛ ውስጥ እየገቡ ይፈትኗቸዋል አገልጋዮች ና በተለይ እምነት ተቋማት ላይ በጣም ትኩረት ተደርጎ ነው እየተሰራ ያለው ምክንያቱም ይሄ ኮር ፖይንት ያለው እነሱ ጋር ስለሆነ ህዝቡን የሚይዙት እነሱ ስለሆነ እና ኢትዮጵያ ውስጥም ይሄ ነገር በጣም አሁን በተለይ ባለው በአዲሱ ወጣት በጣም እየተስፋፋ ነው በሰሜኑ ክፍል በተለይ በጣም ባለፈው በምንፍቅና ተወስዷል ህዝቡ ዘጠና ፐርሰንት ብያቸዋል ይህም ማረጋገጥ ትችላላቸው ሰው ካላችሁ አካባቢ ወደፊት በሚወጣው ነገር እጃችንን ባፋችን ጭነን ሪም ንልበት ጊዜ ይመጣ ይሆናል ሰሜኑ ክፍል እንዴት ወጣቱ ተበላሽቶ ከኢትዮጵያዊነት ተራ ወጥቶ ሃይማኖትን ባህሉን ታሪኩን እያጣ ከምንፍቅና ባሻገር ደግሞ ለግብረሰዶ ተላልፎ እየተሰጠ በጣም ሀገራችን ለሄድ ኩሰት በራሱ በዚህ ዘመን ፖለቲካውን ታኩ ይገባል ከፖለቲካውን በማስታከክ ደግሞ ሃይማኖቱንም እንዲጥል ያደርጉታል ህዝቡን እንግዲህ በጦርነት ጨርሰው ከጦርነት የተረፈውን ደግሞ በዚህ አይነት መንገድ ከእግዚአብሔርም እየለዩት ነው ከኢትዮጵያዊነትም ነው የሚለዩት በፖለቲካ ስም ከኢትዮጵያዊነት ይለዩታል በምንፍቅና ደግሞ ከእግዚአብሔር ይለዩታል እና በእውነት ሁለት ሞት ነው እየሞተ ያለው የሀገራችን ህዝብ አብዛኛው ወጣቱ በተለይ በዚህ በሰሜኑ ክፍል ያለው እንደው በጸሎት ማሰብ የሚገባናል በእውነት በጣም ከባድ ነው እዚ አካባቢ ላይ ያለው አሁን ከተሞቹ ላይ በተለይ እንደ መቀሌ ሽሬ አካባቢ ያሉት ከተሞች ላይ የሚሰማው ነገር በሙሉ ይሰቀጥጣል ግብረሰዶማዊነቱ ድሮም አለበእርግጥ አሁን ደግሞ በጣም ከፍታል ምንፍቅናውና ግብረሰዶማዊነት እጅግ ነው የተስፋፋው ይሄንን ስጠቅስ እንደው ለእንትን እዛ ያለውን ነገር ለማራከስ እንትን ለማድረግ አይደለም ትክክለኛ መረጃ ስላለ ብዙ መቶ ሀምሳ ፓስተር ሄደ ከጦርነቱ በኋላ ሲባል እንደው ምንም አልመጣላችሁ ጦርነቱ ካለቀ በኋላ ምክ እርቅ ተብለው ከፈለጉ ይገንጠሉ ምናምን ሲሏቸው የነበሩ ፖለቲከኞች ሲሄዱ እነሱን ፈንድሽ አየረጩ ምናምን ተቀበሏቸው ሰዎችም አይደል ቅዱስ ብጽ ቅዱስ ፓትሪያርኩን ደግሞ በር ዘግቶ አንቀበልም አሉ ተመልከቱ እሳቢያቸውን በራሱ ምን ያህል ከባድ እንደሆነ ከራሳቸው ወገን የሆኑ ፓትሪያርክ ላይ በቤተክርስቲያን በር ዘግተው ከፈለጉ ይገንጠሉ ከፈለጉ ይሄዱ ከፈለጉ እዛ ላይ ደግሞ እንዳለ ጦር እያዘመቱ ሲጨፈጭፏቸው የነበሩትን ፖለቲከኞች ደግሞ ፈንድሻ እየረጩ ተቀብለዋል እሳቢያቸው የት ድረስ እንደደረሰም ማወቅ ይቻላል በዚህ በራሱ ማለት ነው እዛ አካባቢ ላይ ስንጠቅስ ወደን አደለም ለምድነው ወደዚህ የገባት የዚህ የምንፍቅናው ነው ጉዳይ ነው ይሰኝና ኢትዮጵያን ለማወቅ ቅዱሳንም በደንብ ማወቅ አለብን ብዬ ምላችሁ ከይህ ከነገረ ቅዱሳን የተለየ ክርስትና ክርስትና አይደለም በራሱ አሁን ኢትዮጵያ ቅዱሳንን ወደ መሳደብ እየሄደ ነው ይሄ አሁን ያልኳችሁ አካባቢ ተወላጅ ለግብረሰብ ደማይነቱም ለምንፍቅናውም የተመች ሆኖ ተገኝቷል እየወሰዱት ነው እና ጦርነቱ ካለቀ በኋላ ቅድም የጠቀስኩት ለዚህ ነው ጦርነቱ ሲያልቅ መቶ ሀምሳ ፓስተር ነው እዛች ሀገር ላይ የገባው መቶ ሀምሳ ፓስተር አስባችሁት እና ነጮቹ ጭምር መጥተው መችስ በዚህ በማህበራዊ ሚዲያ ላይ በትኑ አይታችሁታልአይታችሁታል ሰምታችሁታል ነጮች ገብተው ለወጣቱን ሰብስበው የመናፍቃንን ጸሎት እያስተማሩት ምናምን ስልጠና ሲሰጡት አላያችሁም ሚዲያ ላይ ተጥደን አደለም ለምን እናየዋለናል ከመረጃ ሄራቅን አደለንም ነጮች ፓስተሮች ጭምር ቁጭ ብለው ያንን ወጣት ሰብስበው መግለጫ ይሰጡታል ትምህርት ይሰጡታል ለምምድ የእነሱን ጸሎት ያለመምዱታል ከዛ በኋላ እርዳታ ይሰጡታል በዚህ አይነት መንገድ ነው ወገናችንን እያጣን ያለ ነው በነገራቸው ላይ በጦርነቱ ያጣ ነው እንዳለ ሆኖ ደግሞ ከእግዚአብሔርን በቁሙ እየለዩት ፍቅና ከእግዚአብሔር መለይት ነው የስጋው ሞት ይሻላል በአንድ ፊቱ ጦርነቱ ይሻላል የነፍሱ ሞት ግን ከእግዚአብሔር ፍጹም መለየት ነው ንስሐ የማይኖረው በእውነት ለመመለስም እጅግ ከባድ እና መቶ ሀምሳ ፓስተር ሲሄድ ምን ሊያደርግ እንደሚሄድ ግልጽ ነው የእኛ ቤተ ክርስቲያን አባቶች ደግሞ ሲሄዱ እንዳሄዱ ይገደዳሉ መጀመሪያ ማቀብም በምንም ታዋቅ በማዋከብ እንዳሄዱ ይደረጋሉ ከዛ በኋላ ቢሄዱ ምንም ስራ አይሰሩም እዛም ያሉ ፖለቲከኞችም እንዳይቀበሏቸው ይደረጋል ብሄር ይሄ ከሌ እንዲ ነው ከሌ እንዲ ነው ተብሎ ወይ ብሄር ስም ተለጥፎላቸው አባቶችም ሄደው ለእርቁም ለይቅርታውም ካሳ ለመክፈሉም እርዳታ ለማድረጉ ምቹ ሆኖ አልተገኙም እንግዲህ ውጤቱን ግን እያየነው ነው ወጣቱን በነፍሱም ጭምር ከእግዚአብሔር እየለዩት አርክ ሰው እያስቀመጡት ነው በመንፍቅናውም በግብረ ሰው ደማይነቱም ይህን ያነሳውላችሁ ለማንኛውም መቶ ፓስተር ሄደ ሲባል እኔ በጣም ሊደነገጥኩ ምክንያቱም የአመቱ ሀምሳ ፓስተር ምን ሊያደረግ እንደ ግልጽ ነው ስለዚህ ሃይማኖትን እና ታሪክን ባህልን የተወ ትውልድ መጨረሻ ላይ ሀገር ለማፍረስም የተመቸ ሆኖ ይገኛል ስለዚህ ቅዱሳንን ታሪክ እንደው ተማሩ ብለን ስንል በቃልኪዳናቸው ከመጠቀም ባሻገር የሀገር ታሪክን ማውቆ ሀገር ለመጠበቅ ይረዳል ስለ ሀገር ትክክል ለሀገርም ትክክለኛ ዜጋ ሆኖ ለመገኘት ይጠቅማል የቅዱሳን አባቶቻችንን ታሪክ ለመማር በተለይ ኢትዮጵያ ነው ብዙ ጊዜ ጠቅሸዋለ እንግዲህ ክርስቲያን ታቦት ቀርጻ በስማቸው ቤተክርስቲያን አነጻ ገር ለጸፋ በአላቸውን ወስና የምታከብራቸው ቅዱሳን ከዘጠኝ መቶ በላይ ናቸው ይሄ እንግዲህ እግዚአብሔር ክብራቸውን ለአለምም ለሰው የገለጠላቸውን እግዚአብሔር በስውር እሱ ያጸደቃቸውን ደግሞ እሱ ነው የሚያውቃቸው ኢትዮጵያ እኛ ግን እነዚህ ኢትዮጵያያን ቅዱሳን ብለን የምንላቸው በቅድስና ደረጃ የሚጠቀሱትን እግዚአብሔር ቅድስናቸው ለእኛ የገለጠልንን ማለት ነው ኢትዮጵያውያን ቅዱሳን ከዘጠኝ መቶ በላይ ናቸው እነዚህ ከነዚህ ዘጠኝ መቶ በላይ የሚሆኑ ቅዱሳኖችን ምን ያህሎቹን እኛ እናቃቸዋለን ለራሳችን መልሱን እንስጠው ስለዚህ ኢትዮጵያን በትክክል ማወቅ ካለብን ቅዱሳኑን ስናቅ ነው እሷን የምናቃት የሚለውን ነገር በደንብ ያዙልኝ ችን ሀሳብ ለማስረጥ ነው ለማንኛውም አጀንዳ ሁሉ እየገባ የዘባረኩት በለው እንደዛ እና በተለይ ኢትዮጵያን ቅዱሳን ላይ ትኩረት ማድረግ ያለብን ኢትዮጵያን ማወቅ ካለብን ነው ማወቅ ያለብን እነሱ በደንብ ያቋታል ጠላቶቿ በደንብ ያቋታል እና ለዛ ነው ገዳማቶቹን አብነት ትምህርት ቤቱ ና ብዙ ላይ ትኩረት የሚያደርጉት በጦርነት ወቅት አሁን ዛሬ የምናነሳቸው ታላቁ ጻዲቅ አባታችን አቡነ አምደ ስላሴ ስድስት ጊዜ አጥፍተውታል ይሄን ገዳም የውጭ ጦር እያስገቡ በዚህ በሱዳን በኩል የሚገቡ ይሄ ደቡብ ይሄ ገዳሙ ያለበት ከሱዳን ጋር ጠረፍ ጋር አዋሳኝ ነው እና የሱዳን ጦር በገባ ሰዓት ቀጥታ የሚያገኘው ማህበረ ስላሴ ነው ስድስት ጊዜ አጥፍተውታል ተመልከቱ የአቡነ አምደ ስላሴ ገር የለም በቦታው ላይ ከጠፋ ስንት እና ስድስት ጊዜ ደርቡሽ ጦር ሲገባ የደርቡሽ ብቻ አይደለም ጣሊያን በአየር ደብድቦታል ያ ጣሊያን ገዳሙ ላይ ዛሬ ስትሄዱ እግዚአብሔር በተአምር ያንን ማህበረ ስላሴን ገዳምን በአየር ሲደበድብ የነበረ ጣያን አየሩ በተአምር ተንኮትኮቶ ወድቆ ዛሬ ስብርባሪው ገዳሙ ላይ ይገኛል የአየሩ ስብርባሪ ተመልከቱ ጣሊያን ምልክቷ ጭምር ሳይጠፋ የተደበደበበት የነበረው አውሮፕላን ጭምር ገዳሙ ላይ ዛሬ ይታያል በግልጽ አይተነዋልኛል ደርቦሽ ስድስት ጊዜያን ገዳም አጥፍቶታል ደርቦሽ ስላቸው ደርቦሽ ብቻ እንዳይመስላችሁ ተባብረውን ግራኝ አስራ አምስት ዓመት ቤተክርስቲያን ሲያጠፋ የቱርክ ጦር ብቻ እንዳይመስላችሁ ከአውሮፓ የተውጣጣ ጥምር ጦር ነው በቱርክ አማካኝነት ተሰጥቶ ዘመናዊ መሳሪያ ተሰጥቶት ኢትዮጵያ ገዳማትን አጥፋ ተብሎ የተላከው ግራኝ ካህናትን ነበር ሲያርድ ነበረው እና እሱን ተከትለው ይሄ የሃይማኖት እንትን ለውጥ የሚያደርጉ ደግሞ ከኋላ ሌላ እንትኖች ሞጋሳ ነው ምና የሚሏቸው የሃይማኖትን የሚያስፋፉ ስለዚህ መጀመሪያ ሲያርድ የነበረው ካህናትና ቤተክርስቲያን ነው እንደዛው እነዚህ በተለያየ ጊዜ ቤተክርስቲያንን ታርጌት ያደረጉ ጦሮች ሲመጡ የመጀመሪያ ታርጌታቸው ቤተክርስቲያንና ና ገዳም እና ይሄ ሀገሪቱን የሰራቻት ቤተክርስቲያን እንደሆኑ ስለሚያውቁ ኢትዮጵያን ለማጥፋት ቤተክርስቲያኒቱን ማጥፋት አለባቸው እና እስከ ቅርብ ጊዜ ድረስ የነበረችው በ 28 ጀምሮ ከአድዋ ሽንፈቷ በኋላ ከ ዓመት አመት በኋላ ለመበቀል ስትመጣ ጣሊያን ፖፑ ጭምር ወጥተው የኢትዮጵያን ገዳማት እንድታፈርሱ ብለው ጦሩን ባርከው ነው የላኩት ወደ ኢትዮጵያ ገዳማቶቿን አፍርሱ ብለው ነው የላኩት በግልጽ የቃሉ ትክክል ተጽፎም ይገኛል የሰጡበት ቡራኬ ማለት ነው እና ኢትዮጵያን ማጥፋት ሲፈልጉ መጀመሪያ ታርጌት የሚያደረጉት የአብነት ትምህርት ቤቶቹን ሊቃውንቶቹን ገዳማቱ ማጥፋት በቃ እነዚህ ነገሮች ሲጠፉ ኢትዮጵያ ትጠፋለች ተመልከቱ አሁን ማህበረ ስላሴ ማለት የድሮ የነመቃርስ መቃርስ የነ እንጦንስ እና አባ ጳውሊ የስርአተ መንኩስ እናውን በሉት አጣምሮ የያዘ የነመቃርስን መቃርስን እንጦንስን ዘመን ምንኩስና በተግባር በትክክል የሚታይበት ገዳም ቢኖር ማህበረ ስላሴ ነው ስርአቱ ከዋልድባውም ይበልጣል እንደው ሁለቱን ገዳማት ማበላለጥ ማወዳደር ባይኖርብንም ስርአቱ ነው መርፌ የግል ንብረት ሆኖ አይዝም ገዳም ውስጥ ያለ መናኝ እንግዲህ የአየር ንብረታቸውን ምግባቸውን ምናምኑ በጣም ከባድ ነው ምታውትና መርፌ መርፌ የግል ንብረት ሆኖ የለውም አንድ መናኝ ከመርፌ አቅም የግል ንብረት ከሌለው ይሄ ሰውዬ ከአለምን ያህል የተለየ እንደሆነ ተመልከቱት የአለምን ጥሪት ግሳንግሷን ነገር በፍጹም የማያቅም ምግብ በ24 ሰዓት ውስጥ አንድ የብቻ የሚመገቡ እሷንም ይችን የዋልድባዎቹ መቋርፍ የማህረ ስላሴዎች ደግሞ መኮሪታ የምትባል ትንሽ ዬ ነገር ነው የሚቀምሱት በቀን አንድ ጊዜ ያን እየተመገቡ ያን ሙቀተ ማህበረ ስላሴ ላይ ታምኑኛ ያላችሁ ዋዩ ይሄ ፀሀዩ ግለቱ ድንጋይ ላይ ተልባ ይቆላል ጠፍጣፋ ድንጋይ ታቃላችሁ ትልቅ ድኝ ተልባ የሚቆሉት እዛ ጠፍጣፋ ድንጋይ ላይ ነው እንግዲህ እዛ ቦታው ላይ ያሉ አባቶች እንደነገር እና እህል መቁላት እስከሚችል ድረስ ድንጋዩ ያን ያህል ነው ሀሩሩ ጸሐዩ በረሃው በጣም ከባድ ነው እዛ ቦታ ላይ ሆኖ በብህቱና ከምግብ ከውሃ ተለይቶ መኖር ምንም ያለምን ጥሪ ሳይዙ ከእግዚአብሔር ጋር የሚነጋገሩ በጣም የበቁ ትልልቅ አባቶች ያሉበት ገዳም ነው ማህበረስላሴ በኢትዮጵያ በቃ ምንኮራበት ትልቁ ገዳማችን አንደኛ ማህበረስላሴ ነው ሁለተኛው ወደ ዘመናችን ያሉት ደግሞ እነ ከዚህን ጭምር በ1992 ጀምሮ እንደ አዲስ የቃና ገዳም ነው ግን ዘመኑን የዋጀ ገዳም ደግሞ እንደዚህ እንደቅሳል ሌሎችም ብዙ ኢትዮጵያ ውስጥ በሁሉም ገዳማት የራሳቸው ስርአት እናንትና አላቸው እጅግ አስደናቂ ታሪክ የሚኖረን በገዳማቶቻችን ነው እንደ አይነቶቹን ገዳማት እግዚአብሔር ይጠብቅልን በእውነት መኩሪያ የሆኑን ታሪኳን ባህሏን ይዘው ሀገሪያችንንም በጸሎት የሚጠብቁ ትልልቅ ባህታውያን ያሉት አባቶች አሉት እንደ እነዚህ ባሉት ገዳማት ውስጥ ነው እና ማህበረስላሴን ቅዳሴ ላይ መጨረሻ ላይ ድርገት ከወረደ በኋላ በጸሎት ሶስት መቶ ስልሳ አምስቱንም ቀን የሚታሰብ ገዳም ቢኖር ማህበረስላሴ ነው ስሙ ይጠራል ናባት እንትኑን ሰምታችሁት ከሆነ ብዙ በኋላ ላይ በደንብ ታሪኩን የገዳሙን ታሪክ ሲነግር ነግራቸዋሉ እና ሶስት መቶ ስልሳ አምስቱንም ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዳሴ ላይ ስሙ የሚጠራው ገዳም ይሄ ማህበረስላሴ ገዳም እጅግ የከበረ ትልቅ ገዳም ስርአቱ በጣም ለየት ያለ ነው አመጋገብ ስርአቱ ለየት ያለ ነው ቦታ ላይ ያለው ተጋርሎ ለየት ያለ ነው ወደ ገዳሙ ለመግባት እኮ ይሄ የግዝት በር አልፎ እዛ ለመድረስ አርባ ሀምሳ ደቂቃ ይፈጃል በባዶ ግር ስትሄዱ ጠርሙስ የሾሉ ድንጋዮች አሉት እና እግራቸው ሊደማ ይችላል እዛ ጋ ጫማ አርጎ መሄድ አይቻል መናንያን በባዶ እግራቸው ነው እዛ ቦታ ላይ የሚንቀሳቀሱት እለት እለት ማለት ምን ያህል በሰው ሰማዕትነት ኑሮ እየኖሩ በቦታው ላይ እንደሚኖሩ መናንያን እና ይህንን ገዳም የውጭ አ ስድስት ጊዜ አፍርሶታል ከዚህ በፊት እንግዲህ ቦታ ላይ ያሉ አባቶች እንደሚሉት ለሰባተኛ ጊዜ የሚጠፋው ያው በለተ ምጻት እስከዛ ድረስ ከዚህ በኋላ ጸንቶ ነው የሚኖሩ የአባታችን ያሆነ አምደ ስላሴ ቃል ኪዳን ስላለው የመጨረሻው ማለት ነው ግን ከዚህ በፊት ስድስት ጊዜ ሲጠፋ ደርቡሾች ምክንያት እያደረጉ እንግዲህ ውጭ ጣላት እየገባ መናንያንን እያረደ በሰማትነት እያረፉ እነሱ ቅርሶቹን እየዘረፈ ገዳሙን በዚህ መንገድ ጠፍ እያረጉት ኖረዋል የመጨረሻው አቡነ ስላሴ ተነስተው እሳቸው ያቀኑት ጣፍ ከሆነ በኋላ ነው እንግዲህ እሳቸው ምድሪቱን አንስተው በጌታችን ፊት አስባርከዋታል ጌታችን ከዚህ በኋላ ምድረህን አላጠፋብህም በለተ ምጽት ምድር ሲያልፉ ብቻ ነው ቀዳም ይሄ ቀዳም ይጣፋው ስለአንተ ቃል ኪዳን ብሎ ጌታችን ቃል ኪዳኑ ቦታው ላይ አጽንቷል አባታችን ከአቡና አምደ ስላሴ ጋር ዛሬ እሳቸው ረፍት ነው እሳቸውን በማስመልከት የእሳቸውን ታሪክ አንስተን ወደ ገዳሙ ታሪክ እንሄዳለን እና አባታችን አቡና አምደ ስላሴ ትውልድ ሀገራቸው ጎጃም ነው በጼ ሶሶኒዮ ዘመን የነበሩ ጅግ ድንቅ ድንቅ ታምራትን እያደረጉ በሀገራችን ሀዋርያ አገልግሎትን ይፈጽሙ የነበሩ ታላቅ ገዳማዊ መነኩሴ ናቸው ማህበረስላሴን እንዳልኳችሁ ለስድስተኛ ጊዜ ከጣፍ ሆኖ ከኖረ በኋላ ያቀኑት እሳቸው ናቸው በተለይም አንድ የሚታወቁበት ትልቅ ታሪክ አላቸው እኚህ ታላቅ አባት አባታችን አቡነ አምደስላሴ ይሁም ከአፄ ሶስኒዎስ ጋር በተገናኘ ነው ወደ አጼ ሶስኒዮስ ካቶሊካውያንን ደግፈው ካቶሊካውያን ሃይማኖታቸውንም ተቀብለው ወደ ምንፍቅናው ሄደው ሀገራችንን የካቶሊክ ሃይማኖትን ተከታይ እንድትሆን በአዋጅ አወጁ አጼ ሶስኒዮስ ያኔ ከየገዳሙ ሃይማኖት ጠፋ ሀገር ጠፋ ብለው አባቶቻችን ከየገዳሙ እየተጠራሩ በእውነት ሰማዕትነት አይለፈ እያሉ በአንዲት ቀን ብቻ ደንቀዝ ላይ ከስምንት ሺህ በላይ የሀገራችን ሊቃውንት ነው በሰማዕትነት ያረፉት በመላ ሀገራችን በአዋጅ ደረጃ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ትርከስ ካቶሊክ ትንገስ ተብሎ ነው የታወጀ የነበረው ይህምን ያህል ከባድ እንደሆነ በዛ ላይ በመሪ ደረጃ አስቡት እና በግልጽ በአዋጅ በንጉስ ደረጃ በዚህ ደረጃ ሲታወጅ ከባድ ነው ትልልቆች የሀገራችን ሊቃውንት ተሰይፈዋል በሰማትነት ሰንዶ ሰማዕትነቱ አይለፍ ተብሎ ተጠራርቶ ነው እየሄዱ ሲሰይፉ የነበረ ትልልቆቹ ቅዱሳን አባቶቻችን እና አቡነ ሀራ ድንግል በወቅቱ በሃይማኖታቸው ምክንያት ስደት ያጋጥማቸው የነበሩ መናንያን እየሰበሰቡ በሃይማኖት እንዲጸኑ ለሰማዕትነት እንዲዘጋጁ ያስተምሩ ነበር እነስ ክርስቶስ እና አቡነ ምእመነ ድንግል እና አባ ሞአብራ የሚባሉት የነዚህ የጎረጎር ቅዱሳን እና አባ መርአዊ እነዚህ በሙሉ በእውነትና አባ ሙሴ እና ባላሽኝ እነዚህ ስድስቱ ቅዱሳን ሌሎችም ቅዱሳን እንደዚሁ በሀገራችን ያሉ በወቅቱ የነበሩ ትልልቅ ቅዱሳን ለአንዳንዶቹ ሰማእትነት ክፍል አደለም ተብለው ሰማእት እንዳይሆኑ ጌታችንም ጭምር አዘዙ አዟቸው ከሰማእትነት ህይወቱ ለአንዱ የተሰጠ ለአንዱ አይሰጥም እና ሰማእትነት ክፍልህ አደለም ተብለው ለባጼሰኒ ዘመን በሰማዕትነት እንዳያርፉ የሆኑ አሉ አሁን አሁን አራ ክርስቶስ እንዳልኳችሁ ሰማዕትነት ከፍላችሁ አደለም ተብለው ግን ለሰማዕትነት የሚዘጋጁ የነበሩ መናንያንን በሃይማኖት እንዲጠነክሩ ለሃይማኖታቸው ሲሉ ከሰማዕትነት ወደ ኋላ እንዳይሉ ሲያበረቱ ሲመክሩ በጸሎታቸውም ደግሞ ይሄ መከራ እንዲያልፍ እግዚአብሔርን ሲማጸኑ የነበሩ ነበሩ እና አባታችን አቡናምደስላሴም ይሄንን መከራ እግዚአብሔር እንዲያሳልፈው በጸሎት ሲያሳስቡ እግዚአብሔርን መጨረሻ ላይ በነሱ ጸሎት አማካኝነት ነው እንግዲህ እግዚአብሔር ጥቂቱን የመከራ ጊዜ ያሳጥሮ ንጉሱንም በመቅሰፍት ቀጥቶ የመከራው ዘመን ሲያልፍ ከስምንት ሺህ በላይ የሀገራችን ሊቃውንት ግን በአንዲት ቀን ነው በሰማትነት የታረዱት እንግዲህ ንጉሱ ወዳው ኦርቶዶክስ ርካስ ካቶሊክ ኢንገስ ብሎ ሲያውጅ እንግዲህ ምላሱ ተጎልጉሎ ይወጣል እግዚአብሔር በመቅሰፍት ሲቀጣቸው እንደ አሬዎስም ሆዳቸው አብጦ አንጀታቸው ተልቶ ሊሞቱ ሲሉ ልጃቸው አጼ ፋሲል ወደ ነ አቡነ አምደ መልእክት በማዘዝ ወደ አቡነ አምደ ስላሴ ዘንድ እዛው ሄደው አቡነ አምደ ስላሴን አግኝተው ፋሲሊንገስ ኦርቶዶክስ ሃይማኖት ትመለስ የሱስን ስም ምላ ሲመለስ ብለው አባታችን አቡነ አምደ ስላሴ በልጃቸው በጼ ፋሲል ምልጃ ማሳሳቢነት እሳቸውም ይሄንን አዋጅ ደግመው አውጆ አባታችን አቡነ አምደስላሴ ፋሲሊንገስ ኦርቶዶክስ ሃይማኖት ትመለስ የሱስኔዮስን መላሲ መለስ በማለት የጼ ሱስኔዮስን ተጎልጉል ወጥቶ የነበረውን ምላሱን በመስቀላቸው ባርከውት ተመልሶ ጤነኛ ሆኖ ንስሀ ገብቶ እንዲሞት አድርገውታል እና አቡነ ምእመነ ድንግል የጩጊ ማርያም እንደ ቅዱሳን እና አባ መርአዊ እና ጉላም ደስላስ ሌሎችን ተሳትፈው እንግዲህ ቅዱሳን አባቶች በመንፈስም ተጠራርተው እግዚአብሔርን አገናኝቷቸው በአጼ ሶሶኒዮስን ከመቅሰፍት ሞት የታደጉ እኛ አባቶቻችን ናቸው አጼ ግን ያው ለካደበት ክህደት ቅጣቱ ነውና በመቅሰፍቱ ምላሳቸው ተጎልጉሎ የነበረው ምላሳቸው ተመልሶላቸዋል በእናጉናም ደስላሴ ባራኪነትና በጸሎታቸው ግን በዛው ታመው መጨረሻ ላይ ያው እግዚአብሔር በስጋም በነፍስ የሚቀጥ አምላክ ነው ለምንሰራት እያንዳንዷ ስራ ነገር ግን በነፍሱ እንዳይጠየቅ በስጋው ቅጣትን ያመጣል ና እንደ አባበ ብኑዳ የአባበ ብኑዳን ታቃላቸው አባ ኪሮስ አርባ አመት ተኝተው ስለሳቸው ሲጸልዩ የማይገባውን ነገር ለመናፍቅ አሳልፎ ሰጥቷል እና በነፍሱ እንዳልጎዳው በስጋው መቃብሩን የአንበሳ ሆድ አድርጌለት ብሎ እንደነገራቸው በነፍሳቸው እንዳይጎዱ ከዚህ በኋላ በአለም እጣ ክፍል የላቸውም የአለምን ኑሮ ጨርሰዋል ና አጼ በሞት እንደሚቀጣቸው ብለ ቅዱሳኑም ነግሯቸዋል እግዚአብሔር በነፍሱ አልቀጣውም ስለ እናንተ ብዬ በስጋውም መቅሰፍቱን አርቄለታለሁ ነገር ግን መጽሐፉ ላይ እንደተጻፈ ጊዜ የለህም ና ተዘጋጅ ተብሎ እንደተባለ በሞት እንዲያርፉ ሲደረጉ በሰላም በንስሀ በእነዚህ ቅዱሳን አማካኝነት ከነፍስ መከራ ድነው በስጋቸው ግን ታማ አርፈዋል እ አጼ ሱስኒዮስ ከዛ በኋላ ልጃቸው አጼ ፋሲል ሲነግሱ አቡና አምደስላሴ የአጼ ፋሲልን ሹመትና ሃይማኖትን በአዋጅ አጽንተው ተመልሰው ወደ ገዳማቸው ወደ ማህበረ ስላሴ ገዳም የተመለሱት አባታችን አቡና አምደ ስላሴ አጼ ፋሲልም የማህበረ ስላሴን ገዳም ግዛቱን ከሱዳን እስከ ጣቁስ እስከሚባለው ቦታ ድረስ እንዲሆን አዋጅ በአዋጅ አውጀው ወስነው ግዛቱን አስፍተው ሰጥተው ርስት አርገው ሰጥተው ሰጥተውት ነበረ ነገር ግን ያው ላይጠቀምበት ላይ ጸና የደርግ መንግስት መቶ የገዳሙን ስርአት አፍርሶ ርስት ጉልቱን ነጥቆ ወስዶ እሱም ያለበትን ሁኔታ ከዛ በኋላ እሱም መንግስቱ አለፈ ቤተክርስቲያንን ግን በእጅጉ ጎርቶ ያለፈ ስርአት ቢኖር የደርግ ስርአት ነው በነገራችሁ ላይ የነበረውን ስርአት በሙሉ ከማጥፋቱ ባሻገር ገዳማት እንዲጠፉ ትልልቅ የሀገራችን ሊቃውንት በሀገርም የተማሩ ፖለቲካውንም ትምህርት የተማሩ ትልልቅ ምሁራንን ከስልሳ በላይ ምሁራንን ሰብስቦ ነው በአንድ ሌሊት በመሳሪያ ረሽ ናቸው ያደረው እና እነዛ ትልልቅ የውጭን የፖለቲካ ትምህርት የተማሩ በሀገር ፍቅር በጣም የተካኑ ትልልቅ የሀገር መሪዎች ናቸው ስልሳዎቹን በአንድ የጨረሳቸው የቤተ ክርስቲያን ሊቃውንትንም በዛው ደረጃ እና ሀገርን አሁን ኢትዮጵያ ላለችበት ሁኔታ አንዱ መሰረት ጣየው ይሄ ደርግ መንግስት ነው እና ማህበረ ስላሴም ላይ የራሱን ጥቁር አሻራ ጥሎ ነው ያለፈው ይሄ ደርግ መንግስት ከደርግ በኋላ የባሰው ኢህአዴግ መጣ ከኢህአዲግ በኋላ የባሰው ብልጽግና መጣ እና አሁን ቤተ ክርስቲያን ግን ሁሉንም እያሳለፈች እሷ አለች ነገ ደግሞ በአለም ወጥታ እንደ እንቁ ታበራለች ተራራ ላይ ያለች ቤተ ክርስቲያን ቤተ መቅደስ ወይም ተራራ ላይ የተሰራች ቤት መሰወር እንደማትችል ሁሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ አለም ከተራራው ስር ሆኖ እሷን ከተራራው በላይ ከፍ ብሎ የሚያያት ነው የምትሆነው ነገ ይሄ ማይቀር ነው በእውነት እና ምንም መከራ ቢጸናባት ምንም የምትከፍለው መስዋዕትነት ቢኖርም ነገ ግን ለአለም የምታበራ ሁሉንም የሚያሳልፋ እሷ ነገ በአለም አደባባይ ደምቃ የምትታዩ ቤተክርስቲያን ነች ያለችን እና ይሄ ደግሞ የቅዱሳኑ ቃል ኪዳን ግዴታ ያስገድደዋል ይሄ እንዲሆን ማለት ነው እነዚህ ያልኳቸው ዘጠኝ መቶ የሚሆኑ ቅዱሳን ያንን የኢትዮጵያን መልካም ጊዜ እንዳያሳዩን እንደው ጸሎታቸው ይርዳን በእውነት ና አንዱ እንግዲህ ደርግ መንግስትም እዚህ የታላቁ ማህበረ ስላሴ ገዳም ላይ የራሱን የጥፋት አሻራ ያኖረ እኩየ የቤተ ክርስቲያን ጠላት የሆነ አንድ የፖለቲካ የውጮቹን ፖለንትና አላማ አስፈጻሚ ነው በእርግጥ እሱ ኢትዮጵያን እንድትሆን የሚፈልጉትም በራሷ ልጆች ብለው እቅድ ይዘው ከጣሊያኑ ዳግመኛ ጦር ወረራ በኋላ ከአርባ ዓመት በኋላ አድዋን ለመበቀል ስትመጣ አዲስ አበባ ላይ ብቻ ነበረ ግዛቷን ይዛ እንግዲህ ደብረ ሊባኖስ መና እንዳለ አዝራጠኛ ስምንት ስትመጣ በኢትዮጵያ የሚገኙ ገዳማት ጠቅላላ መናንያን ረሽነዋል እየሄዱ በየገዳማቱ ደብረ ሊባኖስ ላይ ተጽፎ የሚገኘውን ታሪክ ብታነቡት እንዴት ቦታው ላይ ሄደው መናንያን የአካባቢውን ሰው ሳይነኩ ታርጌት አድርገው የሚጨፈጭፉት የነበረው የገዳማት አባቶች ገዳማውያንን እናቶች ነበረ እና በ በሁሉም ገዳማት አሁን እነ ዝቋላ እነ ምድረ ከብድ እነ ተድባበ ማርያም እነ ማርያም በዚህ በደቡ ይህ አምስት ኦሪት መስዋዕት የነበሩ ገዳማት በሙሉ ያሉት መናንያን በጣሊያን ጊዜ ከቱም ገዳማቶቹን አጥፉ መነኮሳት እንግደሉ ብለው ነው ፖፖ ባርከው የላኩት ጦሩንና ታርጌት አርገ የነበረው የኢትዮጵያ ቤተ ክርስቲያንን ማጥፋት ነበረ ያ ግን አለ አዲስ አበባ ላይ ነዋሪውን ቢጨፈጭፉትም በጦርነቱ እንግዲህ ቦምብ ጣዎች ሁለት ሰዎች እነዛ አብርሃም አስገዶም ና አንደኛው ማነሱሙ ይቅርታ ቦምብ ሲጥሉ በእነሱ ንዴት ሰላሳ ወደ ሰላሳ ሺ የሚጠጉ የአዲስ አበባ ነዋሪዎችንም ጨፍጭፈዋል ጀነራሎቹ ሲቪሊያኑን ግን ታርጌት ያደረጉት እንግዲህ ያኔ ቦምብ ስለተጣለባቸው ነው በጣም ታርጌት አድርገው ሲጨፈጭፉ የነበረው ግን የኢትዮጵያ ገዳማትን መናንያን ነበር ና እስከ በአስራዘጠኝ ሀያ ስምንት ጣሊያን ስትመጣ መነኩሴ ያልታረደበት ገዳም አታገኙም ባጭሩ መጠየቅ ትችላላችሁ በየገዳሙ ያለውን የታሪክ ሁኔታ በደንብ የተሰነዱ ታሪኮች አሉ ስለዚህ በደርቦች የመጨረሻውን ወረራ አሁን በቅርብ ያደረጉበት ጊዜ እንግሊዞች አጋጣሚውን ተጠቅመው አብረው ነው እንግዲህ ተመልከቱ ደርቡሽ ወረራ ያደረገ ይባላል ግን እንግሊዞችም አብረው ነበሩ የአቡን አምደ ስላሴን ገርል ይዘው ሄዱት እንግሊዞች ናቸው እዛው ገዳሙ ድረስ መጥተው ማለት ነው ድጋሚ በጼ ቴድሮስ እንግዲህ በስምት መቶ ግመል ግመልና ዝሆን ሁሉ ነው ጭነው ሄዱ የተባሉት የኢትዮጵያን ብራናዎች እንግሊዞች ሲወስዱ ከዛ በተጀማሪ ከደርቡሾች ወረራ ጊዜም እንደዚሁ እንግሊዞች አብረው መጥተው የኢትዮጵያን ገዳማት ብራናዎች እና ቀርሶችን ዘርፈው ሲሄዱ ከወሰዱት ውስጥ አንዱ የአቡነ ገርል ማለት ነው አብረው እንግሊዞች ዘርፈው ወስደውታል ዛሬ በእንግሊዝ ሀገር እንደሚገኝም አንዳንድ መረጃዎች ይኖራሉ እስቲ ምናልባት እንግሊዝ ውስጥ የሚገኙ ቤተ መዛግብቶቻቸውን የማየት እድሉ ያላችሁ እንግሊዝ ሀገር የምትኖሩ እህት ወንድሞች ቤተ ላይ እስቲ የምትሰሩት ስራ ካለ ለወደፊት እንነጋገራለን ቦታው ከታወቀ እና ምናልባት የሚወጣበት መንገድ ካለ እግዚአብሔር ከፈቀደልን ወደፊት እንግዲህ ጸ አባታችንን ገር ለማምጥም ሊመጣ ይችላል በእኛም ዘመን ልናየው እንችላለን ማን ያቃል እግዚአብሔር ይፍቀድልን አይሻልም ደጻ ብለ እንለፈው እና አባታችን አቡና ምደ ስላሴ የአጼ ሱስኒዎስ ዘመን የአዋጅ የሃይማኖት ጥፋት በነበረበት ሰአት በጸሎታቸው ሀገራችንን የታደጉልን ንጉሱንም ከመቅሰፍ ትድ ነው ከእግዚአብሔር አስታርቀው ለእግዚአብሔር መንግስት ያበቁ ታላቅ ኢትዮጵያዊ ናቸው ዛሬ የካቴት 27 አመት ዊ በዓላቸው ነው እና በእውነት በረከታች ይደርብን ስለ ገዳሙ አንዳንድ ነገር ላችሁ ልለፍ ስላሴ ገዳም እንግዲህ ማህበረስላሴ ተብሎ ከመጠራቱ ባሻገር ሁለት ተጨማሪ ስሞች አሉት የመጀመሪያው ምቋመ ስላሴ ወይም የስላሴ የእግራቸው መረገጫ የሚል ስያሜ አለው የሺዎች አንድነት ማህበርም በመባል ይታወቃል ከማህበረ ስላሴነት በተጨማሪ ኢትዮጵያ ውስጥ ያሉ ገዳማት እና አድባራት በቅዳሴ ሰአት ዘወትር ስሙን የሚጠሩት ይህንን ታላቅ ገዳም ነው መልካ ቁርባን ላይ ቅድም ያልኳችሁ ቃሉ ምናልባት ሰላም ለክሙ ጻድቃን ዛት ዕለት ኩልክሙ እዱ አንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማህበረ ስላሴ አንትሙ ዝክሩ ነበጽሎት ክሙ በእንተ ማርያም እሙ ተማህጸነለ ክርስቶስ በስጋ ወደሙ የሚል በዜማ ያው ድርገት ከወረደ በኋላ ቁርባን ቁርቁርባን ድርገት ሲወርድ ከወረደ በኋላ በዜማ የሚባል አንዱ የቅዳሴ ክፍል ነው ይሄ ቁርባን እንግዲህ እዚህ ላይ አንደኛ ሰላም ለክሙ ጻድቃ ንዛቲ እለት በዚህ ችለት የምትታሰቡ ቅዱሳን ለሁላችሁ ሰላም ይሁን እዱ አንስት ይላል ወንድሞችና እህቶች ወይም እናቶች እንደማለት ነው እድ በአልፋው ከሆነ እጅ ማለት ነው ልዩነት አለሽ እድ ወአነስት ሲል አሁን በአልፋው ከሆነ ሰላም ለአዳዊከ ወይም ሰላም ለአዳዊክ ሲል ለእጆችሽ ሰላምታ ይገባል ማለት ነው እድ ማለት በአልፋው ሲሆን እጅ ይሆናል በአይኑ ሲሆን ደግሞ እድ ወአነስት ሲል ወንድሞች እና እህቶች ማለት ነው ስለዚህ በአልፋው ተጽፎ ስታገኙ እጅ ማለት ነው በአይኑ ተጽፎ ስታገኙት ደግሞ ወንድም ማለት ነው የፊደላት ልዩነት ምን ያህል ጥንቃቄ እንደሚያስፈልገው አሁን እዚህ ላይ ያገኘሁት ማስታወሻ ላይ እድ የተጻፈው በአልፋው ነው ልክ አይደለም ማለት ነው በአይኑ ነው መጻፍ ያለበት በአልፋው ከሆነ እጆችና እህቶች አያች ትርጉም ምን ያህል እንደሚያጣ እጆችና እህቶች አይባልም እህቶችና ወንድሞች ለማለት ሲፈለግ ግዴታ በአልፋው ነው መጻፍ ያለበት ስለዚህ ሰላም ለክሙ ጻድቃ ነዛቴ እለት ኩልክሙ በዚህ ችነት ታስባችሁ የምትታሰቡ ዛድቃን ቅዱሳን ሁላችሁ ሰላምታ ይገባችኋል እድ አንስት ሴቶች ና ወንዶች ወይም እህቶች ና ወንድሞች በባስማቲ ሁላችሁ በየስማችሁ ቅዱሳነ ሰማይ ምድር በሰማይ ና በምድር ያላችሁ ቅዱሳን ሁላችሁ ማህበረ ስላሴ አንትሙ የስላሴ ማህበር አባላት የሆናችሁ ወይም ማህበረ ስላሴ አንድነት ውስጥ ያላችሁ ሁላችሁ ዝክሩ ህክሙ ከሞ በጸሎታችሁ እኛን አስቡን ስለ ማርያም ስለ ድንግል ማርያም ብላችሁ ስለ እናቱ ብላችሁ እንደዚሁም በክርስቶስ በስጋው ደሙ ተማጽነናል ና በጸሎታችሁ አስቡን የሚል ነው መልእክቱ በጭሩ ትርጉሙን ታላዛባ ቀይቅርታ ጋር ሀሳቡ ይሄ ነው አሁን በአስማቲክም ቅዱሳነ ሰማይ ወምድር ማህበረስላሴ አንትሙ ዝክሩ ነበጸሎት ክሙ ሲል ማህበረ አንደኛ የክርስቲያኖችን ማህበር በሰማይ በምድር ያላችሁ ሁላችሁ ብሎ የክርስቲያኖችን አንድነት ጠቅሶ በሚስጥር ያመጠዋል ዋናው እንትኑ ግን ማህበረ የሚጠቅሰው ገዳሙ ማህበረ ስላሴ አንትሙ ዝክሩ ነ በጸሎት ህክሙ የሚለው የማህበረ ስላሴ አባቶች ሁላችሁ በጸሎታችሁ አስቡን ብሎ ኢትዮጵያ በእነዚህ በማህበረ ስላሴ ገዳም ውስጥ ባሉ መናንያን በቅዳሴዋ በሙሉ 3ት6ቱንም ቀን በጸሎታቸው እንዲያስቧት ማህበረ ስላሴን ቤተ ክርስቲያን ተጠራለች በየቀኑ በገዳም ውስጥ የስላሴ ታቦት ና የአባታችን የአሁን አምደ ስላሴ ታቦት ይገኛሉ ከፀሀይ ብርታት የተነሳ ቀደም ብዬ እንዳልኳቸው እንግዲህ ድንጋይ ላይ ታልባ እስኪያስቆላ ድረስ ጸሀይ ዋኤው እጅግ ከባድ የሆነበት ገዳም ነው ማህበረ ስላሴ እንግዲህ ሰሜን ጎንደር በቀድሞ ሄ ጭልግ አውራጃ ተብሎ በሚጠራው መተማ ወረዳ ውስጥ ደቡባዊ ክፍል ላይ የሚገኝ ነው ከአዲስ አበባ መተማ ድረስ ብቻ ዘጠኝ መቶ ኪሎ ሜትር ነው ከጎንደር ከተማ ደግሞ በስተ ምዕራብ ከመተም ማደቡብ ሰላሳ ኪሎ ሜትር በጉምዝ ብሔረሰብ አካባቢ የሚገኝ ነው ቦታው ከመተማ እስከ ማህበረ ስላሴ ገዳም ድረስ በደንብ የተሰራ መንገድ የለም ስለዚህ ምናልባት ውሃ የሚባለው ድረስ ከገንዳ ውሃ በኋላ በግር ነው በእግር ነው የሚያስኬደው ስለዚህ በእግር እስከ ስምንት ሰዓት ድረስ በሚወስድ የእግር መንገድ ቦታው ላይ ገዳሙ ላይ ግዝት በር ተብሎ እስከሚጠራው ቦታ ድረስ ሴቶች ይገባሉ። ከግዝት በር በኋላ ሴቶች አይገቡም ግዝት በር ላይ መጥቶ ድንኳን ተደኩኖ ሰአታት ይቆማል ለዛሁን ዛሬ በአሉ እንደዛ ነው እየተደረገ ያለው ስለዚህ ወደዚህ ገዳም መድረስ የሚቻለው ከገንዳ ውሃ ከሚባለው ቦታ በእግር ከስድስት እስከ ስምንት ሰዓት ይፈጃል ለፈጠነ ከዛም ባነሰ ጊዜ ሊፈጅ ይችላል ግን ትልቁ እስከ ስምንት ሰዓት ያል ይፈጃል የእግር ጉዞ በረሃውን አቋርጦ ነው ማሄድ የሚቻለው ምናልባት እባብ ጊንጥ ምናምን ብዙ አለ በረሃ ነው አጋጣሚ ሆነው እኛ ስንሄድ ለሊት ነበር ሄድ ነው የሆነ ፖለቲካዊ ቅማንት አማራ የሚል የፖለቲካ ሽኩቻ ያለበት ቦታ ነው ማለፊያው ያው ስንሄድ ቅማንቶቹ ካገኙ አማራ የአማራ ሰላይ ናቸው ተብሎ በጥይት ሁሉ ሊማቱ ይችላሉ ቅማንቶቹ ካገኙ የአማራዎች ናቸው ይላሉ አማራዎች ካገኙ ቅማንቶች ያው ኢህአዲግ አማራን ለመከፋፈል የከፈጠረችው ስያሜ ነው ይህ አማራ ብላ የራሷን የፖለቲካ ሻጥር ሰርታ አንድ ህዝቦቹን በሁለት ጎራ አድርጋ ስዳባል ላይ ኖረችበት አሁንም ቢሆን ገና ያልተስተካከለ የፖለቲካ እንትን ያለበት ቦታ ነው አካባቢ የምታልፉበት አካባቢ እና የቅማንት አማራ የሚል ልዩነት በዛ ተለያይቶ የአንድ ህዝብ በሁለት ጎራ ፈጥሮ በዚህ መልኩ ማየት በጣም የሚያሳዝን ነው በእውነት እና እዛ ህዝብ ላይ ያልተሰራ የፖለቲካ ስራ የለም አንዱ ይሄ ነው እና ምናልባት እኛ ስንሄድ እንደው እንደ ጦር መርኮኛ ተንበርከኩ ተነሱ ሂዱ ውጡ እየተባል ሁላ ብዙ ፈተና አይተን ነው ቦታው ላይ ስንሄድ የነበረው ጥይት ተተኩሶ ወደ ላይ ህዝብ መጥቶ እንደ ላይ ሁለት አስራ አንድ ላይ ነበር ይሄ ነው ና በቃ እንደ ጦር ምርኮኛ ተደርገን ምናምን ብዙ መከራ አይተን ነው ቦታው ላይ ይሄድ ነው እና ከባድ ነበረ ከዛ ባሻገር ሌሊት ላይ ስንሄድ ያው ከፊት የነበሩ ሰዎች እንዳይደነግጡ ብለን ዝም እንጂ ዘንዶም መንገድ ላይ ተላለኛ እና እንዲ አይነት ይሄ እባብ ዘንዶ ያሉበት አካባቢ ነው በተለይ በጣም በረሃ ስለሆነ እነዚህ ነገሮች መንገድ ላይ የሚያጋጥሙ ነገሮች ናቸው ገዳሙ እንግዲህ የማህበረ ስላሴ ገዳም ቀደም ብዬ እንዳልኳችሁ አካባቢው በጣም ቆላማ በረሃማ ስለሆነ እነዚህ መርዛማ አባቦች ና ጊንጦች ያሉበት ነው ወባ ትንኝ በጣም አለበት አካባቢ ላይ መናንያኑ ጭምር በዚህ በወባ በሽታ በጣም ይጠቃሉ ከፀሐይ ብርታት የተነሳ ቀደም ብዬ እንዳልኳችሁ ድንጋዩ ላይ ታልባ ሁሉ ይቆሉበታል መናኒያ በገዳሙ ክልል ውስጥ እንግዲህ አራዊት በጣም ብዙ አራዊት አሉ አንበሳ አለ ለነብር አጋዘን ሚዳቋ የተለያዩ የባብ ዝርያዎች እና ዘንዶዎች በብዛት ይኖራሉ እንግዲህ አንዱን ዘንዶ ነው እኛ ያየ ነው ማለት ነው እነ ጭምር ብዙ እጽዋት አሉበት እንስሳት ና አራዊት አሉበት አሁንም ድረስ ይሄ ገዳም እንግዲህ በኢትዮጵያ በሱዳን ጠረፍ አንድ ቀን መንገድ ያህል ስለሚያስጉዝ ከሱዳን ጠረፍ ጠላት ገብቶ ኢትዮጵያ ማጥቃት ሲፈልግ መጀመሪያ የሚያጠቃው ቀደም ብዬ እንዳልኳቸው ማህበረስላሴ ገዳምን ነው ከሱዳን ጠረፍ የሚነሱ ኢትዮጵያን የሚያጠፉ ሀይሎች በሙሉ መነሻቸው መግቢያቸው በዚሁ በገዳሙ ክልል ስለሆነ ይሄ ገዳም በጣም የተጋለጠ ነው ስድስት ጊዜ የሚጠፋው ለዛ ነው በውስጥ ሀገር የሀገር ውስጥ ጠላቶችም እንዲሁ በዘመነ መሳፍንት ጊዜም ብዙ ዘረፋ ተፈጽሞበታል በጦርነቶች ምክንያት የገዳሙን ታሪክና መሰራረት የሚነግሩ ጥንታዊ የብራና ቅርሶች ጭምር ስለጠፉ ቦታው ላይ ስለ ቦታውም ሆነ ስለ አቡነ አምደ ስላሴ የሚነገር ሰፋ ያለ ታሪክ አታገኙ ምንም አይነት ብራና የለም ቦታው ላይ ጣፍ ነው በነገራቸው ላይ የአጼ ቴድሮስ መቃብራቸውም ያለው እዛ ነው ዳዊት ደግሞ ፊደል ቆጥረው የሃይማኖት ትምህርት የተማሩበት እዛ ቦታ ላይ ነበረ ና መጨረሻ ላይም እሳቸውም መቃብራቸው ወይም ቀብራቸው እዛ እንዲሆን በተናዘዙት መሰረት ስጋቸው የተቀበረው እዚሁ ስላሴ ውስጥ ነው እና በጣም አንዳንዴ በዚህ በታሪክ ትንም እንደው ለቀል ማዋዣ ምያሉ ከፌዝ ና ከቧልት ጋር እያገናኙ ታሪካቸውን ይጠቅሱታል እንጂ አጼ ዳዊት የሀገር ፍቅር ኖሯቸው ተምረው ያደጉት ማህበረስላሴ ውስጥ ነው እነዚህ ትልልቆቹ ደገኞች ነገስታት እድገታቸው ገዳም ውስጥ ነው የገዳም አባቶች ናቸው እያስተማሩ የሚያሳድጓቸው የሀገር ፍቅር ያላቸውም ለዛ ነበረ እና ጼ ቴድሮስም ተምረው ዳይት ደግመው ፊደል ቆጥረው የቤተ ክርስቲያን ና የሀገር ፍቅር አድሮባቸው የወጣው እዚህ ገዳም ተምረው በተማሩት ነው ማህበረ ስላሴ እንግዲህ ሲመሰረት ታሪካዊ አመጣጡ ከአባ ሰላማ ከሳቴ ብርሃን ና ከአብረዋ ዘመን ጀምሮ ይጠቀሳል እንግዲህ ይሄ ከወደ ሀምሳ ዓመተ ምረት ወደ ኋላ ልንሄድ ነው ማለት ነው ከዛ ጀምሮ ነው አመሰራረቱ ይሄው ምንድን በክርስትና ስማቸው አብረሃዋ ጽባሀ የሚባሉት እነዚህ ቅዱሳን ነገስታት መንታ ወንድሞች በአቡነ ሰላማ ከሳቴ ብርሃን ወይም በፍሬ አማካኝነት ስብከት ወንጌልን በመላ ኢትዮጵያ እስከ ደቡብ ኢትዮጵያ መጥቶ አሁን ከኦሬት መስዋዕት አንዷ የሚሰዋባት የነበረች ቦታ ብርብር ማርያም ኦሞ የምትገኙ እዚ ድረስ ሄደው ኢትዮጵያን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ሄደው አባ ሰላማ ከሳቴ ብርሃን ህዝቡን እያጠመቁ እነሱ ቤተ ክርስቲያን እየተከሉ ብዙ ሀዋርያ አገልግሎት የፈጸሙ ናቸው እኚህ ቅዱሳን ወንድማማቾች ነገስታት አብረሀ አጽባሀ ና አባ ሰላማ ከሳቴ ብርሃንን ይዘው ወደዚህ ወደ ማህበረስላሴ አካባቢም ብቅ ሲሉ በቦታው ላይ አምደ ብርሃን ተተክሎ ያያሉ የተቀደሰ ምድር በእሳት የተከበበ የገዳማዊ ህይወትና ህግጋትን የያዘ የገነት ምድር ነው ብለው አባታችን አባ ሰላማ ከሳቴ ብርሃን ጭምር ስለ ቦታው ባዩት እንደ ብርሃን ተተክሎበት አይተውታል እዛ ቦታ ላይ ደግሞ ሱባኤ ይዘው ቦታው ምን ያህል ታላቅ ገዳም እንደሚሆን ወደፊት አውቀው የገዳሙን ስርአት ና የግዝት በር የሚባለው ዛሬ ከግዝት በር በኋላ ሴቶች አይቀውም ያ የግዝት በር የአባ ሰላማ ከሳቴ ብርሃን ግዝት ነው ጳጳሱ አባታችን ቅዱስ አባታችን አባ ሰላማ ከሳቴ ብርሃን በቆዩበት ጊዜ በቦታው ላይ ራእይ ሁሉ አይተዋል ራእያቸው ገዳሙ የሚመሰረቱበትን ቦታውን ልዩ ቦታውን የግዝት በሩን ቀደም ብዬ እንዳልኳችሁ ወስነው ስርአት ሰርተው ቦታው ላይ ወደፊት ምን ያህል ትልቅ ገዳም እንደሚሆን ትንቢት ጭምር ተናግረው ለነገስታቱ ነግረው ቦታውን እንግዲህ እነሱ በገዳምነት እንዲገደም ተናጋግረው ንጉሱና ጳጳሱ ቦታውን አክብረውት እግዚአብሔርን በጸሎት ጠይቀው ያኔ ጀምሮ ነው ቦታው እንግዲህ የተገደመው ወይም በገዳማዊ ስርአት ያለው ከዚህ በኋላ ሁለቱ ቅዱሳን ነገስታት ና ቅዱስ አባታችን አባ ሰላማ ክሳቴ ብርሃን ቦታውን ማህበረ ስላሴ ተብሎ እንዲመሰረት ሁሉ ስርአት ሰርተው የሄዱት እነሱ ናቸው በነገራችሁ ላይ ከነሱ በፊት ጌታችን ሲወለድ እዚህ ቦታ ላይ ያለች ሚዳቆ ጌታችን መወለዱን በዛ ነበሩ ስውራን ባህታውያን እንደነ እንግዲህ ኪዳኑ ላይ እንደ ታላቁ ካህን እንደ መልከ ጸዴቅ ያሉ ስውራን እግዚአብሔር የሚያውቃቸው ሰው የማያውቃቸው ከእግዚአብሔር ጋር ብቻ የሚነጋገሩ ስውር ባህታውያን የነበሩበት ቦታ ነው ቦታው ከጥንት ጀምሮ ያህል ክቡር እንደሆነ ማወቅ ትችላላችሁ እና ማህበረ ስላሴ ላይ የነበረች ሚዳቋ የአለም ቤዛ ዛሬ ተወለደ ብላ የዘለለች በዛ ለነበሩ ስውር ባህታውያን የጌታ መወለድ ጭምር ተናግራለች የሚል ታሪክ በቦታው ላይ አባቶች በጽሁፍም ማስቀምጠውታል በታሪክም ይነግሯቸዋል ማህበረ ስላሴ በጣም እንዴት ምን ያህል የከበረ ትልቅ ቦታ እንደሆነ እንድናውቀው ነው ይህን ምላችሁ ለዚህ ማህበረ ስላሴ ማለት እንግዲህ ጌታ ሲወለድ ጭምር ሚዳቋ ጭምር የጌታ መወለድ እየሰበከችበት ቦታ ነው በዛ ለነበሩ ትልልቅ ባህታውያን ይቺ ሚዲያ ቋናት ይተናገረችው ለዚህ ና ከሳቴ ብርሃንም ይህንን ሚስጥር አይተው ቦታው ላይ ስርአቱን ሰርተውለት ግዝት በር ከሚለው በኋላ ሴቶች እንዳይገቡ ስርአት ሰርተው ደንግገው ቦታውን በኋላ ላይ ይሄ እንግዲህ መቼን ማለት ነው ከሶስት መቶ ሀምሳ አካባቢ ማለት ነው በሶስት መቶ ሀምሳ አመተ ምረት ከዛ በፊት ባለው የጌታ መወለድ ጭምር የተነገረበት እጅግ የከበረ ቦታ ነው በእውነት ታቦተ ስላሴ እንግዲህ አባሰላማ ሰላማ ከሳቴ ብርሃን ራሳቸው ባርከው ነው ማህበረ ስላሴ ገዳ መንገድ ድመው ታቦቱን ቀርጸው ያስገቡት አባታችን አባሰላማ ከሳቴ ብርሃን ናቸው ቦታው ላይ የብርሃን ምሰሶ በራእይ ስላዩበት ምቋመ ስላሴ ወይም የስላሴ ማረፊያ ብለው የሰየሙትም እሳቸው ናቸው ታላቁ አባታችን አቡነ አምደ ስላሴና ና አቡነ ክፍለ ማርያም አጽማቸው እዚሁ ቦታ ላይ ያረፈበት በኋላ እንግዲህ በተደጋጋሚ በተለያዩ ጊዜ ስድስት ጊዜ በጠፍ ሆኖ እንዲጠፋ ከተደረገ በኋላ በውጭ ወራሪ የመጨረሻውን እንግዲህ እንዳልኳቸው አባታችን አቡና ምደ ስላሴ ናቸው አቅንተው ምድሪቱን እንደ ሞሰብ አንስተው አስባርከዋታል ጌታችንም በገባላቸው ቃል ኪዳን መሰረት ያ ቦታው ከዚህ በኋላ በማይጠፋ እስከ ለተምጻት ድረስ አንቶ የሚቆይ ነው ማለት ከዚህ በኋላ እንግዲህ እንዳልኳችሁ የጣሊያንም አውሮፕላን ጭምር በት አምርታ ያለው በአባታችን ለ ለስላሴ ጸሎት ነው ቦታውን በአየር ስትደበድብበት የነበረው አየር ተከስክሶ በቦታው ላይ ያለ ቀደም ብዬ እንደነገርኳችሁ ይሄ አሁንም ድረስ እየታየ ጽብ ድንቅ እየተባለ የሚታለፍ ነው እና ስርአቱ ወደ ስርአቱ በጣም ለየት ስርአት ያለበት የገዳሙ አባት እንኳን አሁን ለምሳሌ ለመልእክት ይላካል የገዳሙ ሰው አለ ወንድ ላይ ለምሳሌ ግሸ ላይ መጥተው ማህበረስላሴ ስላሴ ነው የመጣ ነው ተወካዮች ነ የማህበረ ስላሴ ብለውኝ አንዱን ይህን መልካ ጉባኤ ሰጥቻቸዋል ስለዚህ ግሸን በአል ላይ ጥር ላይ ግሸን ሲሄዱ የቦታውን በረከት እንግዲህ ገዳማት ምን ያረጋሉ መሳላችሁ ላሊበላ ላይ ክብረ በአል ሲሆን ተወካይ ይልካሉ ላሊበላ ሄደው የቦታውን በረከት ይዘው እንዲመጡ ማለት ነው ግሸን ላይ ሲሆን ሌሎቹ ገዳማት ግሸን ላይ ተወካይ ሁለት ሶስት መናንያንን ይልካሉ ህዳር ጽዮን ስትከብር አክሱም ላይ ሌሎቹ ገዳማት በሙሉ ተወካይ ሁለት ወይ ሶስት መነኮሳት ይልካሉ ሄደው የቦታውን በረከት ይዞ ና ዛላለው መናንያ የላኳቸው ገዳማት ሲመለሱ እነዛ የላኳቸው መነኮሳት ሲመለሱ እግራቸውን አጥቡ የእግራቸውን ይጠጡታል ለገዳሙ ያላቸው ክብር በዚህ ደረጃ ይገለጻል እና የሆነ ሌላ ጊዜ እኔ ከግሼ መልስ ወደ አባ ጊዮርጊ ዘጋስጫ ና አባጽጌ ድንግል ገዳም ሲሄድ በአይን ያየሁትን ነው መላቸው ከግሸ ነው የመጣው አሁ ብሎ የኔን ግርጣቤ አጥበው የግርጣቤን ሰውነታቸውን ሲቀባቡት ሲጠጡት አይቻለሁ በአይኔ በእኔ ራሴ የገጠመኝ ነው የምነግራቸው እናቶች እምነታቸው እንዴት ጽኑ እንደሆነ ግሸን የረግጥክበት ንግርህን ብለው የኔን ግርጣቤ ያስባችሁታል ምን ያህል ሃይማኖታቸው ንትን እንደሆነ በጣም ከባድ ነው ከሊና በላይ ነው ና ተወካይ ይልካሉ ና ከማህበረስላሴ ተወክለን የመጣ ነው ብሎ ግሸ ላይ ሲሉኝ ለማህበረስላሴ ብዬ እናንተ የላካችሁ ተመልካ ጉባኤውን ስም ክርስትና ዘው ላይ ጽፌ ሰጥቻለሁ ግሸ ላይ አንድ ፍሬ ለቤተ ክርስቲያኑ ማለት ነው ከዛ በኋላ ለየገዳሙ አበምኔት እንኳን ለተልእኩ ወደ ከተማ ብዬ ይወጣ ወይም ከገዳሙ ክልል ውጭ ከወጣ ተመልሶ ገዳሙ ማህበር ውስጥ የሚገባው ሰባት ቀን በውጭ በሱባኤ ከቆየ በኋላ ነው እንደው ስርአቱ እንዴት ከባድ እንደሆነ አንድ ሰው ከገዳሙ ከወጣ በኋላ ተመልሶ ወደ ገዳሙ ውስጥ መግባት የሚቻለው ቢያንስ ሰባት ቀን ያህል ውጭ ቆይቶ ሰባት ቀን አርምሞ ከቆየ በኋላ ነው ወደ ማህበረ መናኒያ ነው የሚገባው ምን ያህል ከባድ እንደሆነ ስርአቱ ተመልከቱ አበምኔትም ቢሆን እንኳን ከወጣ ሰባት ቀን ቆይቶ ነው የሚገባው ለሰባት ቀን ያህል ወደ ቤተ ክርስቲያኑ አጥር ቅጥር ግቢ ውስጥ ሳይገባል ወንዶች ወደ ቤተ ክርስቲያኑ መግባት የሚችሉት በአመት ሶስት ጊዜ ነው ሀምሌ ስላሴ ጥር ስላሴ ና እንደ ዛሬዋ ባለችው የካቲት ሀያ ሰባት ለአባታችን ለአቡነ አምደ ስላሴ አመት ረፍት በዓላቸው ውስጥ ወንዶች በነዚህ በአመት ሶስት ጊዜ ብቻ ወደ ክርስቲያኑ ቅጥር ግቢ ውስጥ እንዲገቡ ይፈቀዳል ምግቡ እንግዲህ ለየት ያለ ነው የአካባቢው የገዳሙ ከብቶች በጣም ትልቅ ናቸው ብታያቸው ዝርያቸው ለየት ያለ ነው በስማ ወተታ ላሞቹ ወተታቸው በጣም ብዙ ነው የአንድ ላም ወተት ለብዙ ሰው ነው የሚተርፈው እና ዝርያቸው የከብቶቹ ዝርያ ራሱ ለየት ያለ ነው የሚሰራው ለምእመናን የሚሰራው የጭልጋ የሚባለው የሚጠጣው ከማሬት ለክብረ በአሉ ወተቱ በተለይ ሀምሌ ስላሴ ላይ ከሄዳችሁ ወተት ጠግባቸው ነው የምትመጡስ በ እኛ በጋ ላይ ነሄድ በጣም ዝርያቸው ለየት ያለ ነው በእውነት ምን ብዬ በጣም ትልቅ ናቸው ከብቶቹ በጣም ከምነግራችሁ በላይ የለም የዛ አይነት ዝርያ ያለው እንትን ከብት ሌላ ቦታ ላዩም እኔ ብዙ በሀገራችን ክፍል ላይ ይጫለሁ እና ለምእመናኑ በእነዚህ በአመት ሶስት ጊዜ ክብረ በአል ሲከብር ለምእመናኑ የሚያዘጋጁት የማር ጭማቂ ያለ እሱ ይጠጣል በጣም ፈውት ነው መድኒት ሁሉ ጀምር ነው የገዳሙ ማር ነው በጾም ወቅት ካልሄዳችሁ ደግሞ ወተት እርጎ ጠጥታችሁ እና የምትጠጡበት ይሄ የማር በጥጡንም ሆነ የወተቱን የምትጠጡበት እቃ ምናልባት ፎቶ ላይ የታችሁ ትሆነ ቀደም ባለውንትን ትልቅ ቅል አለ ያንን ቅል ለሁለት ይከፍሉትና አንዱ ለአንድ ሰው ነው የሚሰጥበት እና እቃው ራሱ ላይ የት ያለ የማር ብጥብጥ ወይም የኑግም አንዳንድ የኑግ ብጥብጥ አለ ምእመኑን የሚያስተናግዱበት ራሳቸው አባቶች ናቸው ከግዝት በር እስከ ቤተ መቅደሷ ድረስ ውጭ የምትሄዱበት መንገዷ ራሱ ንስሐ ናት በእውነት ድንጋዩ ሲወጋችሁ እግራችሁ ሊደማ ይችላል እና እነሱ ያንን እለት በለት ይኖሩበታል ታስባችሁታል ምን ያህል ከባድ እንደሆነ ና ማለት በኢትዮጵያ በቃ በገዳማዊ ስርአቱ አንደኛ አንድ መነኩሴ መርፌ እንኳን ሲፈልግ ሄዶ መጋቢውን አስፈቅዶ ነው ከመጋቢው ነው መርፌ ወስዶ ተጠቅሞ መልሶ የሚሰጠው የግል ንብረት የሚባል እስከ መርፌ አቅም ድረስ ምንም ነገር የለም ምግብ የለም ውሃ የለም መጠጥ የለም በጣም በብህቱ ና የሚኖሩ እና ቤተ ክርስቲያን አለለም 3 ስት 6 ቀን ሀያ አራቱንም ሰአት ሙሉ የእስማቸውን እየጠራሽ ማህበረስላሴ መናንያንን እየጠራች በስማቸው ብትማጸን ይገባል ገዳሙ ይገባዋል በእውነት በጣም ትልቅ ገዳም ዋልድ ባን ጉዳይ ራሱን ችዬ መጣበታለሁ አሁን መጋቢት ሀያ ሰባት ክብረ በአል ነው ና በእውነት ያባታችን ያቡነ አምደ ስላሴ በረከታቸው ደርብን ዛሬ አመታዊ ረፍት በአላቸው ነው ከጽድቃቸው ከበረከታቸው ይክፈለን በእውነት ከበአላቸው ረዴት በረከት ይክፈለን በረከታቸው ይደርብን እነሱ እንዲህ አድርገው ቅዱስናዋን ጠብቀው ክፎቹን ነገስታት በጸሎታቸው ከእግዚአብሔር ተለይቶ የነበሩ ወደ መንፈቅና ጭምር ገብቶ የነበሩ በመቅሰፍትም የተቃቶ የነበሩ ነገስታትም በሙሉ ከእግዚአብሔር አስታርቀው ሀገራችንንም በጸሎታቸው ጠብቀው ያሉ እንዲ አይነቱ ግን ቅዱስ ቅዱሳን እና የእነሱ አምላክ ዛሬም ሀገራችንን ትንሳኤዋን ያፋጥንልን በእውነት ስለነሱ እነሱ ብሎ አይተዋትም እንደው እኛ እኛ እንዳንጎዳ እኛ ትንሳኤዋን ሳናይ እንዳንቀር እንጂ እንደነዚህ ስላሉት ቅዱሳን ብሎ እግዚአብሔር ሀገራችንን አይተዋትም ግን እግዚአብሔር ያንን ዘመን ያሳየን እያልን እንጸልይ ያለንበት ለአብይ ጾሙ በዚህ ወደ መልእክት ይልግባና አብይ ጾሙን እንዳልኳችሁ ለቅዱስ ቁርባኑ እንዘጋጅ የትንሳኤ ቁርባን እንዳያልፈን ኦርቶዶክሳውያን እንዘጋጅ ንስሳችንን እንጨርስ ካሁኑ አሁን እንግዲህ ዛሬ ማን ነው ሰኞ ይገባል እንዘጋጅ እኛና ክርስቶስ ብቻ የምናውቀው አንድ የራሳችን የተጋርሎ መንገድ ይኑረን ይህን እያሰብንበትን ቆይ በ ዘጠኝ ተመልሽ ይመጣለሁ እናታችን ቅድስት ፍቅርተ ክርስቶስ እንደዚ በ29 ታስባት ውላለች ዛ ላ ትመጣለሁ ለማህበረ ስላሴ መልካ ጉባኤውን መዝግባቸው የላካችሁልኝ ሰዎች መዝግቤ ነ ያስኩት ከመጋቢው ጋር ስልክ ተሏ ውጭ ይዣለሁኝ የተደዋወልኩ ነው አፈመምህሩ አባ ማሀ ስላሴ ይሰኛሉ እሳቸው ጋር እየተደዋወልኩ ነው መንገዱ ዝግ ነው አሁን ባለው የጦርነቱ እንትን ወደ ባህር ዳርም ወደ ጎንደርም መንገድ ዝግ ነው መኪና ማለፍ አይችልም ስለዚህም ለክብረ በአሉ እንደው እናንተንም ክብረ በአሉን በማስመልከት ለማስተባበር ነው እንጂ ገዳሙ ጎንደር ከተማ ላይ ቦታ ቤት አለው ለዚህ የምንልከው ጎንደር ድረስ በመኪና እንልከዋለን እዛ እነሱ ቤት አላቸው ተረክበው ከመኪናው ተቀብለው ቤታቸው ያስገቡታል ከዛ በኋላ በትራክተር አላቸው የራሳቸው ማረሻ በነገራችሁ ላይ ከተማ ላይ ያሉ ወላጅ አልባ ህጻናቶችን ጭምር ያሳድጋሉ ማህበረስላሴዎች ልጆቻቸውን ያሳድጋሉ ወላጅ አልባ ህጻናት ሃይማኖት ሳይለዩ ምን ሳይሉ ወላጅ አልባ ህጻናት ያሳድጋሉ ና ገዳማት ከራሳቸው አልፈው እንደዚህ ለአህዛብም ልጆች ጭምር ሲያሳድጉ ሲያዩ አሁን ኩራት አይሰማችሁ የንድ ነገ ይሄ ሰው ይህ ቤተክርስቲያን እንደዚህ አልቃ ሳድገ ይብሎ እኮ ሀዋርያዋ ሊሆን ይችላል እና ቤተክርስቲያን እንደ ማህበረስላሴ እንደ ዋልድባ ያሉት እንደዚህ ትልልቅ ገዳማት ተከዚ ያሉት ገዳማት ከልመና ወጥተው አለማውያን ሰዎችን እስከ መርዳት የደረሱ ናቸው ዋልድባዎችም እኛ ገንዘብ አንፈልግም ገንዘብ ምክንያቱም በጣም ቃል ኪዳንም ስላለው በጣም ብዙ ሚሊዮን ብሮች ከመላው አለም መላው አለም ይገብርልሻል ተብላለች ቦታዋና ከመላው አለም በጣም ብዙ ሚሊዮን ብሮች በአንድን በሌላ ምክንያት ይገባል ወደ ገዳሙ ና ያ ከእነሱ አልፎ ከተማ ላይ ያሉ የሚረዷቸው ብዙ ወላጅ አልባ ህጻናት እንደዚሁም እርዳታ የሚሰጡበት ሁኔታ ሁሉ አለ ዚህ እኛን እጅ አይፈልጉም ምናልባት እኛ በእነሱ ጸሎት እንድንጠቀም ነው የራሳችንን ነገር የምናደርገው እንጂ እነሱ የኛን አይፈልጉ እኛንን ከነሱ የምንወስደው ና በሀያ ዘጠኝ ብ የቅድስት ነታችን የፍቅርተ ክርስቶስ እንዲ በአለ ረፍቷ ስለሆነ የዛ ቀን ተመልሽ ይመጣለሁ ለአሁኑ ግን ማህበረ ስላሴ ላይ መጽሀፍ የላካችሁልኝ ሰዎች ለማህበረስላሴ ስላሴ ስመ ክርስትናችሁ መጽሐፉ ላይ ተጽፎ መልካ ጉባኤው ላይ ዳይቱ ላይ ያው ረዥም ሰ አጠፋ ያልኩት ያሁነ ጊዜው ኢንተን ስላደረኩ ነው ንግድ ፍቃዱን የራሴን ቢሮ የመክፈቱ ጉዳይ እሱን ፕሮሰስ ላይ ስለሆንኩ ነው ጣፋ ያልኩባችሁ ማተሚያ ቤት ውስጥ ሆነን መሸጥ አንችልም እንደ በፊቱ ምክንያቱም ማተሚያ ፍቃዱ ህግ አይፈቅደው የመሸጫ ፍቃድ ለብቻ ያስፈልጋል የህትመት ፍቃድ ነው እሱ ያለው ስለዚህ የራሴ መሸጫ ቢሮ ያስፈልገኛል እንግዳ መቀቢያ ቢሮ ያስፈልጋል ያንን ለማድረግ ደግሞ ንግድ ፍቃድ ያስፈልጋል ንግድ ፍቃድ ለማውጣት ቲን ነንበር ያስፈልጋል ቲን ነንበር ለማውጣት የህንፃ ውል ያስፈልጋል የህንፃ ውል ደግሞ ከህንፃው ጋ አካባቢዎች ጋር ለመዋዋል ውልና ማስረጃ ሄዶ መፈራረም ያስፈልጋል ውልና ማስረጃ ሄዶ ለመፈራረም የታደሰ መታወቂያ ያስፈልጋል የታደሰ መታወቂያ ከቀበሌ ለማውጣት ስምንት ወር ሰባት ወር ይፈጃል እንትኑን እያያችሁት ነው ምን ያህል ከባድ እንደሆነ ስለዚህ የታደሰ መታወቂያ ኔ ደግሞ መስከረም ሰላሳ ነው ይህ አዲሱ መታወቂያ ኤክስፓየር ያደርገው ስለዚህ ስ አሁን ለማሳደስ እጄ በአስቸኳይ ግን አስቸኳይ አዝዤ መታወቂያውን አሳድሽ ይዣለሁ በአስቸኳይ በልዩ ሁኔታ አሳዝዤ ማለት ነው ስለዚህ መታወቂያው አልቋል የህንፃ ውል ተከራይቼ ጨርሻለሁ የህንፃ ውል ተፈራርም ያለው ቲን ነንበር ማውጣትና ንግድ ፍቃድ ማውጣት ሁለቱ ናቸው የሚቀሩኝ እስከዛ ልጁ ጋር ማተሚያ ቤቱን ጋር የተነጋገር ነው ከሶስት ሳምንት በኋላ ሙሉን መጽሐፍ እንደሚያስረክበኝ ተነጋግረናል ስለዚህ ያ ሙሉ መጽሐፍ ከተረከብኩ በኋላ በራሴ ቢሮ ውስጥ ዘመናዊ ማእከላዊ የሆነ ወደ ፒያስ አካባቢ የሚገኝ ትልቅ ቢሮ ከፍትና እዛ በራሴ ከሶስት ሳምንት በኋላ ነው የምሰጣችሁ ስለዚህ እስከዛ ድረስ አሁን አንዱ ሳምንት አልፏል የሁለተኛ ሳምንት ነው እስከዛ ድረስ መጽሐፉን በግል የምትወስዱ አሁን የማህበረ ስላሴሆንና የዋልድባውን መውሰድ እንችላለን አውጥተን ከማተሚያ ቤት መኪናውን እዚው አስገብተን ጭነን ወደ ክፍል ሀገር መላክ እንችላለን ችግር የለውም በግል ግል ለምጠይቁኝ ከማተሚያ ቤት ውስጥ በግል ስናወጣ ማተሚያ ቤት ውስጥ ሌላ ችግር እንዳይፈጠር በጣም ጥንቃቄ ስለሚያስፈልግ ምትልኳቸውን ተወካዮች ከአስራ አምስት ቀን በኋላ ላኩ በራሳችን ቢሮ ያኔን ቦታውን አሳውቃችኋለሁ እስከዛው ግን ያልተመዘገባችሁ መመዝገብ ትችላላችሁ የማህበረ ስላሴን አላክ ነው ምክንያቱም ቦታው አሁን በጦርነቱ ምክንያት ዝግ ነው ሰሞኑን ባህር ዳር ላይ የተቀሳቀሰውን ከባድ ጦርነት ሰምታቸዋል። በዚህ በአድዋ ድል ካቲት በሚከበርበት በአል ወቅት ቦታው ላይ በጣም ከባድ ጦርነት ነበር መንገዶች ዝግ ናቸው ስለዚህ ከመጋቢው ና ከአፈ መምህሩ ጋር በማህበረ ስላሴ ቦታው እኛው ዘው ተረክበን እዛው የኛው ቤት ውስጥ እናስቀምጠው ና ከዛ በትራክተር ወስደን ገዳሙ ላይ ያስገብተን ለመናንያኑ እናከፋፍላቸዋለን የሚለውን የተነጋገር ነው ስለዚህ ይሄድም ያው ዛሬ ለእለቱ አይውልም ለማሌት አሁን ዛሬ ግን መሀሌት ይቆማሉ አደለም ያንን መልክ ጉባኤ ሲጠቀሙበት ነው ያደሩት ማለት ነው ዛሬ ዛ ያሉ መልኩ በጥሙ ጠቅላላ ሙሉ ይሄ እዛ ያለውን ለማህሌት የሚያስፈልጋቸውን በሙሉ እነሱ ሲጠቀሙበት ይውላሉ ከግሸን የወሰዱት ስላላቸው ማለት ነው ለአገልግሎቱ ለማህበረ መናንያኑ ግን አንደኛ ብዛት አላቸው አደራችሁን እንመላችሁ እንደው ለነዛ አባቶች የተወሰነ ፍሬ ወስዶ መስጠት እንዳይከብደን በእውነት ከኛ ቢያንስ እነሱ በፈለጉት መልኩ ያደራጇቸው ለአስርም አንድ አርገው ወይ አስር አስር አምስት አምስትም ሶስት ሶስትም አርገው ያደራጇቸው ወይም አንዳንድ ይገባቸዋል ላሏቸው አባቶችም ቀድመው ይስጧቸው እኛ ግን እንደ አሳንሰን እንትን እነሱን እንዳናጓጓ በእውነት ሄዱ አሁን እንበልና እስካሁን ወደ አስራ ስምንት አካባቢ ነው የተሰበሰበው እኔም ጣፋልኩኝ ትንሽ በመሀል ላይ ና አንድ ሰው ደግሞ እንደዚሁ ቃል ገብቶልኛል አይ አለ ወደ ሀያ አምስት አካባቢ አለ ቃል የተገባ ማለት ነው እና ያንን ሀያ አምስት ፍሬ ወስደን እሺ እስከምልከው ድረስ አስተባብሬ እንደ ሀምሳ ቢደርስ ግሸል ላይ እንዳደረግ ነው ሀምሳ ፍሬ ብንልከው ለሀምሳዎቹ ተሰጥቶ ሌሎቹ ያንን አይተው ሳይደርስ ቢቀር እንትን ነው የሚሆነው ስለዚህ ምናልባት በማህበር በማህበር አደራጅተው ሊሰጧቸው ይችላሉ ግን እንደ አንሶባቸው እኛም ከምንሳቀቅ ያደራችሁን የማህበረ ስላሴን የመጋቢት ሀያ ሰባት የዋልድ ነው ማስተባብረው ማለት ነው ስለዚህ ለማህበረ ስላሴ ገዳም ስመ እየተጻፈ እነሱ በእለት እለት ሲጸልዩበት የእናንተ ነምስ ማብረው እያውሱ በጸሎታቸው እንድንጠቀም የማህበረ ስላሴን ለገዳሙ መላክ የምትፈልጉ አሁንም መመዝገብ ትችላላችሁ ለቤተሰባችሁ ለራሳችሁ የምትወስዱም ያልተመዘገባችሁ ተመዝገቡ ምናልባት መዝግብ ጨ መጨረሻ ላይ አልቋል ብዬ ብላችሁ እንዳትቆጩብኝ ለማህበረ በተለይ ለገዳማቱ ቅድሚያ ያንስጠው ግድ የለም ቤተጨም አላቅም ብቻ ስቲ አሁን ገዳማቱ ላይ ግን እንትን እንዳይሉ ግሸን ላይ ስላየው ነው ግሸን እነዛ ሀምሳ ፍሬ ስሰጥ ለተለያዩ ገዳማት ስንት ተረፈ አስራ አምስት ተረፉ እነዚህ አስራ አምስቶቹ አስባችሁታል በጣም ከባድ ነው በነገራችን ላይ ለእነሱም ለመጋቢ ታስር ብያለሁኝ ለእነሱም አላቅ የምትፈልጉ አሁንም አልሞላሚ እነሱ የተወሰነ አንድ ሰባት ሰው ነው አስራ አምስቱ ከግሸን ለተረፉት ያለኝ አንድ ሰባት ሰው ነግሮኛል ስለዚህ ስምንት ስምንት ሰው ፈልጋለሁ ከጊሸ የተረፉት ለመጋቢት የቀጠርኳቸው ማለት ነው እና እንደዛ እንዳይሆንብኝ የተረፉትን ስማቸው መዝግቤ አድራሻቸውን ይዤ ነው የመጣዋት ልክላችኋለሁ ወይም ከአዲስ አበባ ሰው ስታገኙ ይላክላችኋል ወይም ለመጋቢት አስር ተወካይ ልካችሁ ይደርሳችኋል ነው ያልኩት እና ለአንዱ ሰጥቶ ለአንዱ ማድረግ ማለት ትንሽ ይከብዳል እና አዳራችሁን የማህበረ ስላሴውን አሁን እያስተባበርኩ ያለሁት ለመጋቢት 27 ደግሞ ለዋልድባ እንደዚሁ አስተባብራለሁ አሁን የማህበረ ስላሴ መላክ የምትፈልጉ የባንክ አካውንት ያው እየደወላችሁ ለብቻ መጠይቁኝም ስላላችሁ አንድ ላይ ልንከራችሁ አዳዲስም ሰው ስለሚኖር በየጊዜው የመታወቂያ ስሜ ሚኪያስ መድህን ነው የአቢሲኒያ ባንክ 61 33 791 የኢትዮጵያ ንግድ ባንክ ነው

መመዝገብ ትችላላችሁ መንገድ ተከፍቶ መልክ እስከሚቻልበት ጊዜ ድረስ ጠብቀን እንልከዋለን የማህበረ ስላሴ ሆኑ አሁን ለክብረ በአሉ ይድረስ ብለን ያልነው ያው እንደ ህዝቡንም በአሉን በማስመልከት እንትን ለማድረግ ነው እንጂ ቢሄድም ጎንደር ከተማው ላይ ቁጭ ብሎ ሌላ ቀን ሲረጋጋ ነው እነሱ ሊወስዱት የሚችሉት ስለዚህ መንገዱ መዘጋቱ ብዙም የሚያመጣው ተጽዕኖ የለም ለያሰብ ነው ታርጌት ላደረግ ነው ነገር ማለት ነው ከተማው ላይ ሄዶ እነሱ ከዛ ይወስዱታል አሁንም እንደዛ ነው የምናደርገው የዋልድባውን እንግዲህ መጋቢት ወር ገብቶ እስክንልክ ድረስ በነገራችሁ ላይ የመጋቤት አምስት የምድረ ከብድና ለዝቋላ መላክም የምትፈልጉ እንደዚሁ ለነሱ መላክ ትችላላችሁ ለዝቋላና ና ለምድረ ከብድ አቦም ወስደን እናደርሳለ ገዳማት ለነሱ የምትልኩ እንደዚሁ ስመክርስትናችሁን ና መላክ የምትፈልጉትን ነግራችሁ ለእነሱ ከዚህ በላይ ስጦታ አይላቸውም ለገዳማያን የእውነቴን ነው ምላችሁ እንደ ስልካቸውን ይዤ አምጥቼ ከእናንተ ጋር ላገናኛችሁ ይችላል እንዴት አድርገው እንደሚያመሰግኗችሁ በህይወት ዘመናቸው በሙሉ ዕለት ዕለት ይህንን መጸሎ ሲጠቀሙበት የእናንተን ምስ መክርስትን ያወሳሉ በዛ ላይ ከዚህ በላይ ምንም አይነት ስጦት አልሰጧችኋችሁልም ለነጻ ገዳማ መናንያን ለየትኛውም እምንደ እንኳን ለእነሱ ከተማ ላይ ላለ ለቤተሰብ ለእህት ለወንድም ለእናት ለአባትም ጭምር ለጓደኛም ለዘመድም ሲኖር ከዚህ መጽሐፍ በላይ ሌላ አስጦታ ለሰጧችሁ አችሉ በቃ ነፍስ ከእግዚአብሔር የምትገናኝበት በነፍስ በስጋ እስከ ድረስ አንድ ሰው ከብሮበት የሚኖረው የሚመጣ ትውልድ በሙሉ እየተቀባበለ በነፍሱን በስጋው የሚጠቀምበት ነው አብይ ጾሙ እናንተ የሚወሰዳችሁ ትጠቀሙበት የሚደርሰው ከአስራ አምስት ቀን በኋላ ነው አብይ ጾሙ ከገባ ከሳምንት በኋላ እንደ ልብ ወስደን እንወስደዋለን በራሳችን ቢሮ በነጻነት ግን አብይ ጾሙ ገብቶ የመጀመሪያው ሳምንት ዘወረደ አልፎ ነው የምናገኘው ማለት ነው እስከዛው ድረስ ያልወሰዳችሁ እየወሰዳችሁ ያልተመዘገባችሁ የተመዘገባችሁ ባይኖራችሁም ገንዘብ ለጊዜው ጊዜው ተመዝገቡ መዝግቢ ቁጥሩን ወስኜ ለመያዝ እንዲያመቸኝ ሶስት ሺህ ኮፒ ነው የታተመው እስካሁን እንግዲህ ወደ ሁለት ሺህ የሚሆነው በምዝገባ ደረጃ አልቋል የቀረቡ እንደ ለእናንተም ተረባረቡ ና እኔም በአጭር ጊዜ አሁን ህንጻ የምከራየው ለስድስት ወር ነው ከስድስት ወር በኋላ ይሄ መጽሐፍ ጉዳይ አላወራውም ማለት ነው ለስድስት ወር የምማደርገው አንደኛ እንደ ስቶር ሆኖ እንዲያገለግለኝ ነው ሁለተኛ ለሽያጭ ለእናንተ ምች ሁኔታ እንዲፈጠር ለማድረግ ነው ስለዚህ እነዚህ ነገሮች ከግምት ውስጥ አስገቡና ለስድስት ወር የተለያየ አገልግሎት እንሰጥበትና ከስድስት ወር በኋላ ንግድ ፈቃዱን መልሰን የተከራየነውንም ህንጻ ኮንትራቱን ጨርሰን የምንሰነባበት ነው የሚሆነው ስለዚህ እስከ ስድስት ወር ድረስ ይቀመጥልኝ ብላችሁ የምታስቀምጡ ውህት ወንድሞችም ያው ከስድስት ወር ድረስ ነው የሚቀመጠው ከስድስት ወር በኋላ እስከ ስድስት ወር ድረስ ይቻላል ችግር የለውም የሚለውን እንድትይዙልኝ ነው አምላክ አሁን አምደስላሴ ከጻዲቁ ረዴት በረከት በረከታቸው ይደርብን ጸሎታቸው የሀገራችን እንትን ሳያሳየን የካቴት ሀያስጠኝ ለቅዱስ ፍቅርተ ክርስቶስ በአል እንገናኛለን ወስባት ለእግዚአብሔር ሁለቱ ድንግል ሁለመስቀሉ ክቡር